ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ የትምህርት ቪዲዮ እየላችሁ የቀረብኩት ለ12ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ለሰናችን ግሬድ 11 ኬሚስትሪ ዩኒት 2 ቶፕ 32 ኩዌሽን አንሰር ይዤላችሁ ቀርቤያለሁ ማለት ነው። እነዚህ ጥያቄዎች ቶታሊ ከመጽሐፋችሁ የተወሰዱ ሳይሆኑ በመጽሐፋችሁ መሰረት የተጠየቁ ለየት ያሉ ጥያቄዎች ናቸው ማለት ነው። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ፣ ሼር፣ ላይክ እያደረጋችሁ ኬሚስትሪን ከኔ ጋር በሰፊው እንድትማሩ ላለው ወደ ትምህርታችን እንግባ። የመጀመሪያውን ጥያቄ እንመልከት። ኩዌሽን ነምበር 1 እዚች ላይ እንደምታዩት the light produced by red neon sign is due to the emission of light by excited neon atom. Qualitatively describe the spectrum produced by passing light from a neon lamp through a prism. እና ይሄኛው ጥያቄ ምንድነው? በመጀመሪያ ሁለት አይነት ስፔክትረም አለን፣ ኮንቲኒየስ ስፔክትረም ኤንድ ላይን ስፔክትረም አለም ደግሞ ነን ኮንቲኒየስ ስፔክትረም ብለን የምንጠራቸው ሁለት አይነት ስፔክትረም አለ። ኮንቲኒየስ ስፔክትረም ብለን የምንጠራው የሰን ላይት ነው ወይንም ሰን ላይት ስፔክትረም ኮንቲኒየስ ስፔክትረም ብለን እንጠራለን። ዊዛውት ሚሲንግ there is 7 common visible light: violet, indigo, blue, green, yellow, orange, red። እነዚህን ከለሮች ሁሉ ሰንላይት ብቻ ነው ምንም አይነት የዌቭሌንግዝ ልዩነት ሳይኖር ማሳየት የሚችለው ማለት ነው። አተምን ግን ያንነቸው አተም ወይም ሜታሊክ የሆኑ አተሞችን በርን በምናደርግበት ጊዜ የሚኖረው ፍሌም አለ ወይም ላይት አለ። ያንን ላይት በፕሪዝም እንዲያልፍ አድርገን በምንጠቀምበት ጊዜ ዲስክሬት የሆኑ 4 ወይም 3 ከለሮችን ልናይ እንችላለን ማለት ነው። ስለዚህ ኔን ደግሞ አተም ስለሆነ የኔን አተም ላይቱን በፕሪዝም በሚያልፍበት ጊዜ ብዙ አይነት ከለሮችን ሊያሳየን ይችላል። So the spectrum consists of colored lines, at least one of which probably the brightest color is red color. ስለዚህ ለዚህኛው ጥያቄ ይሄን አይነት ከለር ነው እና ዌቭሌንግዙ ደግሞ 614 ናኖሜትር የሆነ ላይት ይኖረዋል ማለት ነው። እና ይሄን በምን መልክ ላሳያችሁ? እዚች ላይ ብዙ ጊዜ ላይን ስፔክትረም ወይም አቶሚክ ስፔክትረም ብለምንጠራው እንደዚህ ማየት እንችላለን። ስለዚህ እዚህ እንደምትመለከቱ ለምሳሌ ይሄ ሃይድሮጅን አተም ቢሆን ሃይድሮጅን አተምን በከፍተኛ ኤሌክትሪክ ምክንያት በርን እንዲያደርግ ይደረጋል ማለት ወይም ኤግዛይትድ ስቴት ላይ እንዲቀመጥ ይደረጋል ማለት ነው። በዚህ ሰዓት ዜር ኢዝ ላይት። ይህን ላይት ደግሞ በስሊት ውስጥ እንዳልፍ በሚሆንበት ጊዜ ፕሪዝም ላይ በሚደርስበት ጊዜ ከፕሪዝም በፊት ፖሊክሮማቲክ ነበር፣ መልቲ የሆኑ ከለሮችን በአንድ ይዞ የተቀመጠ ነበር። due to the presence of prism there is monochromatic color ያንናቸው ሬድ ከለር፣ ግሪን ከለር፣ ቫዮሌት ከለር ኤንድ ብሉ ከለር የሚባሉ እንደነዚህ አይነት ከለሮችን እናያለን። አሁን ሰንላይት 7 ከለር ነው ያለው። አቶሚክ ስፔክትረም ግን ይሄው እንደምታዩት 4 አይነት ከለሮች ናቸው። በዚህ ምክንያት ነን ኮንቲኒየስ ይባላሉ ማለት ነው። ስለዚህ እዚህ ላይ ለኔን አተም በስሊት እና እንዲሁም ደግሞ በፕሪዝም በሚያልፍበት ጊዜ የሚኖረው ብዙ አይነት ከለሮች አሉ። ከነዛ ከለሮች መካከል ግን ፕሮባብሊ ዘ ብራይተስት ከለር ኢዝ ሬድ ከለር ነው የምትሉት ማለት ነው። እና ኩዌሽን ነምበር 1 መልሳችሁ ይሄ ነው ማለት ነው። ሬድ ከለር ነው። ወደ 614.5 ናኖሜትር ዌቭሌንግዝ ያለው ከለር ይኖረዋል ማለት ነው። ሞር ብራይት የሆነው። ኦኬ ኩዌሽን ነምበር 2 an FM radio station found at 103.1 on the FM dial broadcast at a frequency of 1.031 times to the power of 8 second inverse or 103.1 megahertz. What is the wavelength of this radio wave in meter? ባለው wavelength እንፈልጋለን። በሜትር ምን ያህል ነው? You have frequency and you can find wavelengths. ስለዚህ wavelengths ለመፈለግ ምን ማድረግ አለብን? በመጀመሪያ እዚች ላይ ፍሪኩዌንሲ ብለን የምንጠራው ፍሪኩዌንሲ which is equal to speed of light divided by what wavelength ነው ያለው ማለት ነው። wavelength which is equal to ምን ሆነ ማለት ነው? speed of light divided by what frequency ሆነ ማለት ነው። ይህ ማለት speed of light is a constant 3 times to the power of 8 meter per second ነው divided by what frequency you have 1.031 times to the power of positive 8 second inverse or hertz ነው ያላችሁ።
ሶ ዌቭሌንግዝ which is equal to ዘንድ የምናየው ዌቭሌንግዙ ምን ይሆናል ማለት ነው። በሜትር ደረጃ ስታስቡት 2.91 ሜትር ይሆናል ማለት ነው። የዚህ ጥያቄ ይሄን ነው ማለት ነው። መልሳችን በዛ አይነት መልክ መመለስ እንችላለን ማለት ነው። ኦኬ question number 3 question number 3 ምንድን ነው የሚለው እዚች ላይ question number 3 a bright violet line occur you have a wavelength 435.8 nanometer in the emission spectrum of mercury vapor. What amount of energy in joule must be released by an electron in ስለዚህ ኢነርጂ ለመስራት ምን ማድረግ አለብን? ዌቭሌንግዝ ብቻ ተሰጥቷችሁ ኢነርጂን ካልኩሌት ማድረግ ትችላላችሁ። ታይም ብቻ ተሰጥቷችሁ ኢነርጂን ካልኩሌት ማድረግ ይቻላል ማለት ነው። ስለዚህ ለዚህ ጥያቄ ስንሰራ እንዴት አድርገን ነው ማለት ነው? በመጀመሪያ ፎቶን ኢነርጂ which is equal to ፕላንክ ኮንስታንት ታይምስ ፍሪኩዌንሲ ነው። ኦር ይሄ ደግሞ ከምን ጋር እኩል ነው ማለት ነው? ፕላንክ ኮንስታንት ታይምስ ስፒድ ኦፍ ላይት ዲቫይድ ባይ ዋት ዌቭሌንግዝ ነው የሚሆነው ማለት ነው። ስለዚህ ፕላንክ ኮንስታንት 6.626 ታይምስ ዘ ፓወር ኦፍ ኦኬ ስለዚህ ፕላንክ ኮንስታንት 6.626 ታይምስ ዘ ፓወር ኦፍ -34 ጁል ሰከንድ አለ ኢዝ መልቲፕላይ ባይ ስፒድ ኦፍ ላይት 3 ታይምስ ዘ ፓወር ኦፍ 8 ሜትር ፐር ሰከንድ አላችሁ ማለት ነው። that divided by what wavelength you have 435.8 ናኖሜትር ይህ ማለት ናኖሜትሩ ወደ ሜትር ሲቀይሩት 4.358 ታይምስ ዘ ፓወር ኦፍ -7 ሜትር ማለት ትችላላችሁ። ስለዚህ ይህን ስታካፍሉ የምታገኙት ኢነርጂ ኦፍ ፎቶን ኢነርጂ ኦፍ ዋን ሲንግል ፎቶን which is equal to ስንት ይመጣ ማለት ነው? ይህን ቁጥር ስታካፍሉ it is 4.56 times the power of -19 ጁል ሆነ ማለት ነው። ሶ መልሳችን ይሄ ነው ማለት ነው። ስለዚህ ዌቭሌንግዝ ብቻ ተሰጥቶን ኢነርጂን ካልኩሌት ማድረግ እንችላለን ማለት ነው። ዌቭሌንግዝ ብቻ ተሰጥቶን ኢነርጂን ካልኩሌት ማድረግ እንችላለን። ስለዚህ ብራይት ቫዮሌት ላይን ኦከር የተባለው ይሄኛው ነው ማለት ነው። 438.8 ናኖሜትር ማለት ነው። በዚህ ዌቭሌንግዝ ያለው የኢነርጂ መጠን ደግሞ የሲንግል ፎቶን ወይም የአንዷ ላይት ማለት ነው 4.56 ታይምስ ዘ ፓወር -19 ጁል ነው ማለት ነው። ኦኬ question number 3 question number 3 a light with wavelength of 614.5 nanometer looks orange. What is the energy in joule per photon of this orange light? What is the energy in electron-volt ማለት ነው። ሁለት አይነት ጥያቄ ናቸው የተጠየቅነው። በኤሌክትሮን ቮልት ምን ያህል ኤሌክትሮን ቮልት አለው፣ ምን ያህል ኢነርጂ አለው ዌቭሌንግዝ ብቻ ተሰጥቶ ማለት ነው። ኦኬ ይሄን ስንሰራ የምናደርገው ምንድነው ማለት ነው? በመጀመሪያ ኢነርጂ እንፈልግ። ኢነርጂ ኦፍ ፎቶን which is equal to ፕላንክ ኮንስታንት ታይምስ ፍሪኩዌንሲ ነው። ይሄ ማለት ደግሞ ፕላንክ ኮንስታንት ምን ሆነ ማለት ፕላንክ ኮንስታንት ታይምስ ስፒድ ኦፍ ላይት ኦቨር ዌቭሌንግዝ ነው። ይሄ ማለት 6.626 ታይምስ ዘ ፓወር ኦፍ -34 ጁል ይመጣል። ጁል ሰከንድ ታይምስ ዋት ስፒድ ኦፍ ላይት ይሄ ኮንስታንት ስለሆነ አይቀየርም። 3 ታይምስ ዘ ፓወር ኦፍ 8 ሜትር ፐር ሰከንድ ነው። and also divide by what wavelength you have a wavelength 6.145 times to the power of -7 ናኖ የሚለውን ወደ ሜትር ሲቀይሩት -7 ይመጣ ማለት ነው። ስለዚህ ይችን ነገር ተጠቀማችሁ so energy of photon which is equal to ምን ያህል ይሆናል ማለት ነው? energy of photon which is equal to 3.23 times to the power of -19 ጁል መጣች ማለት ነው። ስለዚህ ይሄን ያህል የጁል መጠን አለው። ይሄ ኢን ተርምስ ኦፍ ጁል ነው። የአንዷ የኦሬንጅ ከለር ኢነርጂ ይሄን ያህል ነው ማለት ነው። ስለዚህ ይሄን ወደ ኤሌክትሮ ቮልት ቀይሩት ብትባሉ እንዴት አድርገን ነው የምንቀይረው? ወደ ኤሌክትሮ ቮልት ለመቀየር ብንፈልግ ምን ታደርጋላችሁ? በመጀመሪያ 1 ኤሌክትሮ ቮልት which is equal to 1.602 times to the power of -19 ጁል ነው። እኛ ደግሞ ያገኘነው ኢነርጂ
ምን ያክል ነው ማለት ነው? ከዛ የተሰጠኝ ኤነርጂ መጠን 3.23 ታይም ቱ ዘ ፓወር ኦፍ -19 ጁል አለን። ይሄ ምን ያህል ኤሌክትሮን ቮልት ነው ነው ጥያቄው። ስለዚህ ይህን ክሎስ አድርጉት። አብዛችሁ ስታካፍሉ የምታገኙት ቁጥር 2 ኤሌክትሮን ቮልት ይመጣ ማለት ነው። ስለዚህ ኩዌሽን ነምበር 4 በዚህ አይነት መልክ ሰርቼዋለሁ ማለት ነው። ኦኬ ቀጣይ ጥያቄ ኩዌሽን ነምበር 5 heated lithium atom emits a photon of light with an energy of 2.961 times the power -19 joule. Calculate the frequency and wavelength of one of this photon ነው የሚለን። so what is the total energy in 1 mole of this photon ይለናል። and finally what is the color of the emitted light ነው የሚለን። ስለዚህ ይሄን እንዴት አድርገን ነው የምንሰራው? በመጀመሪያ ኢነርጂ ብለን የጠራ ነው እስካሁን እንደሰራንበት ማለት ነው። ኢነርጂ ብለን የጠራ ነው ምንድነው ማለት ነው? ኢነርጂ which is equal to Planck constant times frequency at the same times Planck constant times speed of light over wavelength ነው እና ፍሪኩዌንሲን ለማግኘት ብናስብ ፍሪኩዌንሲን ለማግኘት ፍሪኩዌንሲ which is equal to change in energy ወይንም የተሰጣችሁ ኢነርጂ ዲቫይድ ባይ ዋት ፕላንክ ኮንስታንት። ይህ ማለት ደግሞ በቁጥር ስንመለከት እዚህ ላይ የተሰጠንን ነበር ዳይሬክት መጠቀም እንችላለን ማለት ነው። ኢነርጂው አለን 2.961 ነው። 2.961 አለን ታይም ቱ ዘ ፓወር ኦፍ -19 ጁል አለ ማለት ነው። ሶ ኤንድ ዲቫይድ ባይ ዋት 6.626 ታይም ቱ ዘ ፓወር ኦፍ ማይነስ ስንት ይመጣ ማለት ነው? -34 ጁል ነው ማለት ነው። ሶ ፍሪኩዌንሲ which is equal to ፍሪኩዌንሲ which is equal to ከዚች ቁጥር ላይ ብቻ የምናገኘው ፍሪኩዌንሲ አለ ማለት ነው። ካልኩሌት አድርገን ፍሪኩዌንሲ which is equal to 4.4 time to the power of 4.46 sorry 4.46 time to the power of 14 ሰከንድ ኢንቨርስ ይመጣ ማለት ነው። ፋይናሊ ዌቭሌንግዝ መስራት ነው። ሶ ዌቭሌንግዝ ብለን የምንጠራው ምንድነው? ዌቭሌንግዝ which is equal to ሁልጊዜም ስፒድ ኦፍ ላይት ዲቫይድ ባይ ዋት ፍሪኩዌንሲ ማለት እንችላለን። ስፒድ ኦፍ ላይት 3 ታይም ቱ ዘ ፓወር ኦፍ +8 ሜትር ፐር ሰከንድ ነው ዲቫይድ ባይ ዋት ቲዝ ፍሪኩዌንሲ 4.46 ታይም ቱ ዘ ፓወር ኦፍ 14 ሰከንድ ኢንቨርስ። ይህን ስናካፍል የምናገኘው ቁጥር 3 ዲቫይድ ባይ 4.46 ቲዝ 671 ናኖሜትር እናገኛለን ማለት ነው። ስለዚህ 671 ናኖሜትር ነው። ለዚህ ጥያቄ መልሳችን 671 ናኖሜትር ይመጣ ማለት ነው። ሌላኛው ጥያቄ የተጠየቅነው ዋት ኢዝ ዘ ቶታል ኢነርጂ ኢን ዋን ሞል ኦፍ ዘስ ፎቶን ነው የሚለው ማለት ቶታል ኢነርጂው ምን ያክል ነው ነው ጥያቄው። ስለዚህ ይህን ለመስራት ቶታል ሞሉን ለማግኘት እንችላለን። አንደኛ ኢነርጂው ተሰጥቶናል። ይሄንን የአንዷ ፎቶን ኢነርጂ 2.961 ታይምስ ዘ ፓወር ኦፍ -19 ጁል ነው። ስለዚህ ቶታል ሞል ውስጥ ያለው ኢነርጂ ምን ያክል ነው ነው ጥያቄው የሚለው። ቶታል ኢነርጂ ኢን ዋን ሞል ስንል እዚህ ላይ ዋን ፎቶን ኢነርጂ ብለን የጠራናት ኦር ኤችቪ ብለን የጠራናት የተሰጠችን ቁጥር ናት። ቲዝ 2.901 ታይም ቱ ዘ ፓወር ኦፍ -90 ጁል ብሎ ሰጥቶናል ማለት ነው። ስለዚህ እቺ በአንድ ፎቶን ውስጥ ያለ ነው ማለት ነው። ስለዚህ ኢን ዋን ሞል ኦፍ ኤኒ ሰብስታንስ ኢን ተርምስ ኦፍ ፎቶን 6.02 ታይም ቱ ዘ ፓወር ኦፍ 23 ፎቶን ይኖረናል ማለት ነው። ፎቶን ይኖረናል። ስለዚህ እነዚህ ፎቶኖች ምን ያክል ኢነርጂ አላቸው ነው ጥያቄ። ስለዚህ ሁለቱም ማብዛት እንችላለን። ይህንን ክሪክሮት አድርገን ማብዛት እንችላለን ማለት ነው። ይህ ማለት 6.02 ታይም ቱ ዘ ፓወር ኦፍ 23 ፎቶን ታይምስ ዋት 2.901 ታይም ቱ ዘ ፓወር ኦፍ
minus 19 ጁል አለ and also divide by what 1 photon ማለት ነው። ስለዚህ ፐር ሞል ውስጥ ነው ይሄን የምናስበው ማለት ነው። ይህችን ማጥፋት እንችላለን። ስናጠፋ የምናገኘው ቁጥር ምን ያክል ነው ማለት ነው? ይሄን ቁጥር ስታካፍሉ የምታገኙት የኪሎ ጁል መጠን 17.81 times the power of 4 ጁል ይመጣል። ጁል ዋት ፐር ሞል ነው። ይሄ ወደ ኪሎ ጁል ሲቀየሩ ደግሞ 178.1 ኪሎ ጁል ፐር ሞል ይመጣል ማለት ነው። ፐር ሞል ኦፍ ኦኬ ኩዌስችን ነምበር 5 አሁን ይቀጥላል። what is the color of the emitter light ቢባል ከለሩ ምንድነው ከተባል it is red color because it is 670 ምን አለ ማለት ነው 671 ናኖሜትር ማለት ከ650 በላይ ያለው ወይም 650 እስከ 700 ምናምን ያለው ሬድ ከለር ነው ማለት ነው። ስለዚህ መልሳችን ከለሩ ሬድ ከለር ነው ብለን መጥራት እንችላለን ማለት ነው። question number 6 when rubidium ion are heated to a high temperature, two lines are observed in its line spectrum at a wavelength of what? You have A ላይ የተሰጠን 7.9 times the power minus 7 meter and B ላይ እንደገና ደግሞ 4.2 times the power minus 7 meter ነው። What are the frequency of the two line? What color do we see when we heated ሩቢዲየም ኮምፓውንድ ነው የሚለን። ስለዚህ መልሳችንን አብረን መስራት እንችላለን። ጥያቄ ካልኩሌት እናድርገው። በመጀመሪያ ምንድነው ካልኩሌት ማድረግ ያለብን? ፍሪኩዌንሲያቸውን መስራት እንችላለን። ፍሪኩዌንሲ which is equal to speed of light over wavelength ነው። ስለዚህ ፍሪኩዌንሲያችን ለመስራት የመጀመሪያው wavelength ስለተሰጠን for a ላይ ማለት ነው። ለዚህኛው ምን እናደርጋለን? 3 times to the power of 8 meter per second divided by what? 7.9 times to the power of minus 7 ሜትር ይሆናል። ይሄንን ስናካፍል የምናገኘው የፍሪኩዌንሲ መጠን 3.8 times to the power of positive 14 second inverse ይመጣ ማለት ነው። this is for a ወይም ለዌቭሌንግዝ 1 ማለት ነው። a ላይ ዌቭሌንግዝ ብለን ለሰራናት ለዚህ ቼቱ ሌላኛው ፍሪኩዌንሲ 2 መስራት እንችላለን። ፍሪኩዌንሲ 2 v2 which is equal to 3 times to the power of what 8 meter per second divided by wavelength 2 you have 4.2 times to the power of positive 7 minus 7 meter ይህ ማለት ደግሞ ስናካፍል የምናገኘው ቁጥር it is 7.14 times to the power of 14 second inverse ነው ማለት ነው። ሁለት ፍሪኩዌንሲዎች አገኘን። እነዚህን ፍሪኩዌንሲዎችን ተመልክተን በማየት ብቻ ምንም መረዳት እንችላለን። ሁለት አይነት ከለሮች አሉ ማለት ነው። ስለዚህ ፍሪኩዌንሲያቸውን ካልኩሌት አድርገናል። what color do we see when we heated የሩቢዲየም ኮምፓውንድ አሉ። ብዙ አይነት ኮምፓውንዶች አሉት እና ከነዚያ ኮምፓውንዶች መካከል አንዱ ሂት ብናደርግ የሚኖረው ከለር ምንድነው ነው የሚለን። ስለዚህ ሁለት አይነት ከለሮች አሉ። በተለያዩ ፍሪኩዌንሲ ሬንጆች ማየት እንችላለን። 3.8 times the power of 14 second inverse ያለው ራሱን ቻለ ከለር አለ። ሌላኛው ላይ ደግሞ 7.14 times the power of 14 second inverse ያለው ሌላ ከለር አለ ማለት ነው። ሶ ሁለት ከለር ሬድ ኤንድ ዋት ቫዮሌት ከለሮች አሉት ማለት ነው። የመጀመሪያው የዚህኛው ማለት ነው ላይ የምንመለከተው ይሄኛው ሬድ ከለር ነው የሚያሳየን። እንደርሱ ይሄኛው ደግሞ ቫዮሌት ከለር ነው ማለት ነው ያለው ማለት። ስለዚህ በአንድ ስንጠራቸው ሬድ ቫዮሌት ከለሮች ናቸው ማለት ሁለቱ ከለሮች ሁለት ላይ የምናያቸው ሬድ እና ቫዮሌት ከለር ናቸው ማለት ነው። መልሳችን ይሄኛው ነው ማለት ነው። ኦኬ question number 7 question number 7 photon of infrared radiation are responsible for much of the warmth we feel when hold our hands before a fire. This photon will also warm other object. How many infrared photon with a wavelength of 1.5 times to the power minus 7 meter must be absorbed by the water to warm a cup of water? You have a mass 175 gram from a temperature 25 degrees Celsius to 40 degrees Celsius. ስለዚህ ይሄ ረዘም ያለ ስቴፕ አለው። ከቴርሞዳይናሚክስ ጋር የሚገናኝ ነው።
because heat is a form of energy so እዛ ላይ አገናኝተው ይሄን ጥያቄ ጠይቁት ማለት ነው። ስለዚህ ይሄን ስትሰሩ ምን ታደርጋላችሁ ማለት ነው? በመጀመሪያ ፎቶን ኦፍ ኢንፍራሬድ ሬዲዬሽን ብለን የጠራ ነው። ዌቭሌንግዝ አለው፣ ቼንጅን ቴምፕሬቸር አለ። ሁለት አይነት ነው። ይሄኛው ራሱን ቻለ ፎቶ ኢነርጂ አለው። ኤንድ ኦልሶ ደግሞ የወተር ደግሞ ኢን ተርምስ ኦፍ አማውንት እና ቼንጅን ቴምፕሬቸር ተሰጥቷቸዋል ማለት ነው። ስለዚህ በመጀመሪያ ማድረግ አለብን። ስለዚህ ምን እናደርጋለን? በመጀመሪያ ኢነርጂ ኢን ተርምስ ኦፍ ሂት ካልኩሌት ታደርጋላችሁ። ኢነርጂ ኪው ኢን ተርምስ ኦፍ ሂት ማስ ስፔሲፊክ ካፓሲቲ ኦፍ ዋተር ታይምስ ዋት ቼንጅ ኢን ቲ ታደርጋላችሁ። ቼንጅ ኢን ቲ ያለን ኢን ተርምስ ኦፍ ዲግሪ ሴልሲየስ ዩ ሃቭ 40 ዲግሪ ሴልሲየስ ማይነስ ዋት 25 ዲግሪ ሴልሲየስ ታደርጋላችሁ። ይሄ ማለት 15 ዲግሪ ሴልሲየስ ቼንጅ ታገኛላችሁ። ኤንድ ኦልሶ ዩ ሃቭ ማስ አለ 175 ግራም አለ ማለት ነው። ስፔሲፊክ ካፓሲቲ የወተር አለ 4.184 ጁል ፐር ዲግሪ ሴልሲየስ ወይ ፐር ግራም ይኖረናል ማለት ነው። በግራም ይኖረናል ማለት ነው። ስለዚህ ኪው which is equal to what 175 ግራም ታይምስ ስፔሲፊክ ካፓሲቲ ኦፍ ዋተር 4.184 ጁል ፐር ግራም ዲግሪ ሴልሲየስ ናት። እኛቱ የምንጠቀማት it is multiply by what እዚህ ላይ ቴምፕሬቸር ቼንጅ ኢን ቲ it is 50 ዲግሪ ሴልሲየስ አለ። ሶ የዚህ ኢነርጂ 11000 ጁል ይመጣላችኋል። 11000 ጁል አገኘሁ ማለት ነው። ይሄን ካገኘሁ በኋላ ይሄኛው ማለት ነው በመጀመሪያ ጥያቄው ምንድነው? how many infrared photon ነው። it is number of photon ነው የተጠየቅነው። የላይቶቹ መጠን እያንዳንዳቸው ካውንቴብል ናቸው ተቆጥረው ማለት ነው። እያንዳንዳቸው ዲስክሬት አማውንት አላቸው እና ሂት ያደረጉት የወተር መጠን 175 ግራም ነው። ከ25 ዲግሪ ሴልሲየስ ወደ 40 ዲግሪ ሴልሲየስ ቼንጅ አድርገውታል። እና ጥያቄው ምንድነው? እዚህ ላይ how many infrared photon with a wavelength of 1.5 times to the power minus 7 ሜትር። ስለዚህ እዚች ላይ የምንፈልገው ኢነርጂ ኢን ተርምስ ኦፍ ፎቶን which is equal to 6.626 times to the power of minus 34 joule times what speed of light 3 times to the power of 8 meter per second that divided by what ለስንት እናካፍለዋለን? እዚች ላይ ለዌቭሌንግዝ ዌቭሌንግዛችን ስንት ሰጠን? 1.5 times to the power of ፖዚቲቭ ኔጌቲቭ 6 ተሰጥቶ ነው ዌቭሌንግዝ። ምክንያቱም ኢነርጂ ማለት ፕላንክ ኮንስታንት ስፒድ ኦፍ ላይት ኦቨር ዌቭሌንግዝ ስለሆነ ይሄን ፎርሙላ የተጠቀምኩት። ይሄን ካገኘን በኋላ እቺን ከፍ እናደርጋትና ምን ሆነ ማለት ነው ኤችቪ ኦር ፎቶ ማለት ነው። የፎቶኗ የአንዷ ፎቶን የአንዷ ላይት ኢነርጂ ማለት ነው which is equal to ይሄን ነምበር ስታካፍሉ የምታገኙት ቁጥር አለ። ይሄ ቁጥር ስንት ነው? ማካፈል እንችላለን። ነምበሩን ስናካፍል የምናገኘው 1.3 times to the power of minus 19 ጁል እናገኛለን። 1.3 times to the power of minus 19 ጁል አገኘው። ይቺ የአንድ ፎቶን ላይት ናት ማለት ነው። የአንድ ፎቶን ላይት ነው፣ ግን ሂትድ ያደረገችው የኢነርጂ መጠን 11000 ነው። ስለዚህ ይህንን 11000 ኢነርጂን ሰፕላይ ለማድረግ ወይም የሰጡን ላይቶች መጠናቸው ኢን ተርምስ ኦፍ ነምበር ካልኩሌት ማድረግ አለ። ዋን ፎቶን ይህን ያህል ኢነርጂ ካላት 11000 ጁል ውስጥ ምን ያህል ፎቶኖች አሉ ነው ጥያቄው። ስለዚህ የላይቶቹ መጠን እንግዲህ ላይት ማለት ኢትስ ኳንታይዝድ ነው፣ በመጠን መታወቅ ስለሚችል ማለት ነው። ስለዚህ ምን እናደርጋለን? ዋን ፎቶን ኢን ተርምስ ኦፍ ኢነርጂ which is equal to 1.3 times to the power of ስንት አለ ማለት ነው ማይነስ 34 ጁል ነው። ጥያቄው ምንድነው? እዚች ላይ 34 ሳይሆን ማይነስ 19 ጁል ማለት ነው። በ11000 ጁል ውስጥ ምን ያክል ፎቶኖች አሉ ነው ጥያቄው። ስለዚህ ይሄን ክሊክ ታደርጋላችሁ። ይሄን ስታካፍሉ የምታገኙት 11000 divided by what 1.3 times to the power of minus 19 ይሄኛው ጁል ነው። ይሄኛው ደግሞ ጁል ፐር ፎቶን ነው የሚለው ማለት ነው። ሶ ፎቶን የሚለው ወደ ላይ ይወጣ ማለት ነው። ጁል በጁል ይጣፋልናል። ምን ያህል ነምበሮች ይኖራሉ ማለት ነው? 8.3 times to the power of 22 ፎቶኖች ይኖራሉ ማለት ነው። 22 ፎቶን ይሄን ያክል ፎቶኖች አሉት ማለት ነው። ነምበር 8
One of the radiographic device used in a dentist office emits an X-ray of what? Wavelength 2.09 times to the power minus 11 meter. What is the energy in joule and frequency of the X-ray ነው የሚላል። ስለዚህ ይህን ጥያቄ ለመስራት በመጀመሪያ ኢነርጂ መስራት እንችላለን። ኢነርጂ ብለን የጠራናት በመጀመሪያ ኢነርጂ መስራት እንችላለን ማለት ነው። ስለዚህ ኢነርጂውን ካልኩሌት ስናደርግ ኢነርጂ which is equal to ፕላንክ ኮንስታንት ታይምስ ፍሪኩዌንሲ ነው። ስለዚህ ፕላንክ ኮንስታንት 6.6 ታይምስ ዘ ፓወር ኦፍ ማይነስ 34 ጁል ታይምስ ፍሪኩዌንሲ ብለን የምንጠራው ስፒድ ኦፍ ላይት ኦቨር ዌቭሌንግዝ ነው። ስፒድ ኦፍ ላይት ማለት ይሄን ያክል ነምበር ነው ያለው። ሶ ዲቫይድ ባይ ዋት ዌቭሌንግዝ ብለን የተሰጠን ደግሞ 2.09 ታይምስ ዘ ፓወር ኦፍ ማይነስ 11 ሜትር ነው ማለት ነው። ይሄ ከምን ጋር እኩል ነው? ከ9.50 ታይምስ ዘ ፓወር ኦፍ ማይነስ ስንት ነው ማለት ነው? ማይነስ 50 ጁል ማለት ነው። ማይነስ 15 ጁል እስከዚህ ደረጃ መጥቷል ማለት ነው። ስለዚህ 9.50 ማለት ነው ታይምስ ዘ ፓወር ማይነስ 50 ጁል ነው ማለት ነው። ከዚህ ላይ ዌቭሌንግ ማለት ፍሪኩዌንሲውን ዳይሬክት መስራት እንችላለን። ፍሪኩዌንሲ ስፔሻሊ ለመስራት ቼንጅ ኢነርጂ ዲቫይድ ባይ ዋት ፕላንክ ኮንስታንት ማለት ይችላላችሁ። ቼንጅ ኢነርጂ 9.50 ታይምስ ዘ ፓወር ኦፍ ማይነስ 15 ምንድነው ማለት ነው? ጁል ነው። ይሄንን ለምን አካፍለዋለሁ ማለት ነው? ለፕላንክ ኮንስታንት 6.626 ታይምስ ዘ ፓወር ኦፍ ማይነስ 34 ጁል ሰከንድ ይሆናል ማለት ነው። ይሄን ስናካፍል የማገኘው ቁጥር ስንት ማለት ነው? 1.4 ታይምስ ዘ ፓወር ኦፍ ፖዚቲቭ 19 ሰከንድ ኢንቨርስ ነው ማለት ነው። ይሄን ያክል ነው እንግዲህ ኤክስሬይ በዌቭሌንግዝ ደረጃ ይሄን ያክል ቁጥር አለው ማለት ነው። ይሄን ያክል ቁጥር አለው። እንዲሁም ደግሞ በፍሪኩዌንሲ ስትመለከቱ ደግሞ ዳይሬክት እንደዚህ መስራት ትችላላችሁ ማለት ነው። ፍሪኩዌንሲ ለመስራት ባይ ዘ ዌይ ስፒድ ኦፍ ላይትን ለምን ማካፈል ነው ማለት ነው? ለዌቭሌንግዝ ማካፈል ማለት ነው። የዛ ጊዜ ፍሪኩዌንሲ ይሆናል። አለም ደግሞ በመጀመሪያ ኤነርጂን ፈልጋችሁ ለፕላንክ ኮንስታንት ስታካፍሉ የምታገኙት ነምበር ምን ነው ማለት ነው? ፍሪኩዌንሲ ኦፍ ላይት ይሆናል ማለት ነው። ኦኬ ሌላኛው ኩዌስችን ነምበር 9 ነው። ኩዌስችን ነምበር 9 the eyes of a certain reptiles pass a single visual signal to the brain when the visual receptors are struck by a photon of a wavelength of what 850 nanometer. If a total energy of for this wavelength is 3.15 times the power minus 14 joule energy ማለት ነው. It is required to trip the signal. What is the minimum number of photon that must strike the receptor ነው የሚለን። ስለዚህ ይህን ለመስራት በጣም ቀላል። በመጀመሪያ በተሰጠው ዌቭሌንግዝ ኢነርጂ እንፈልጋለን። የተሰጠኝ ኢነርጂ ላገኘናት ፎቶን ኢነርጂ እናካፍለዋለን ማለት ነው። ስለዚህ በመጀመሪያ ኢነርጂ ኦፍ ፎቶን እንፈልግ። ለዚህ ስፔሲፊክ ዌቭሌንግዝ ያለን ኢነርጂ ኦፍ ፎቶን ምን ያክል ነው? ይህ ማለት ፕላንክ ኮንስታንት ታይምስ ስፒድ ኦፍ ላይት ኦቨር ዌቭሌንግዝ አሊያም ደግሞ ፕላንክ ኮንስታንት ታይምስ ፍሪኩዌንሲ ነው። ፕላንክ ኮንስታንት 6.626 ታይምስ ዘ ፓወር ኦፍ ማይነስ 34 ጁል አለ። ኢትስ መልቲፕላይ ባይ ዋት 3 ታይምስ ዘ ፓወር ኦፍ 8 ሜትር ፐር ሰከንድ ነው ማለት ነው። ሶ ዲቫይድ ባይ ዌቭሌንግዝ ዩ ሃቭ ዌቭሌንግዝ 850 ናኖሜትር ማለት 8.5 ታይምስ ዘ ፓወር ኦፍ ማይነስ 7 ሜትር እንደማለት ነው። ይህን ስናካፍል የምናገኘው ኢነርጂ ኦፍ ዋን ፎቶን ዊዝ ዚስ ስፔሲፊክ ዌቭሌንግዝ ማለት ነው። ዋን ፎቶን የአንዷ ፎቶን ኢነርጂ ምን ያክል ነው ማለት ነው? ሁልጊዜም በአንድ ዌቭሌንግዝ ካልኩሌት የሚደረገው የአንድ ፎቶን ኢነርጂ ነው ማለት ነው። ወይም የአንድ ከለር ኢነርጂ ነው ካልኩሌት የሚደረገው ማለት ነው። ስለዚህ ይህን ስናካፍል የምናገኘው ቁጥር በኢነርጂ ደረጃ ማለት ነው 2.3 ታይምስ ዘ ፓወር ኦፍ ማይነስ 19 ጁል ይመጣ ማለት ነው። ስለዚህ ይሄ የአንዷ ፎቶን ኢነርጂ ነው። ኢን ኦርደር ቱ ካልኩሌት ነምበር ኦፍ ፎቶን ካልኩሌት ለማድረግ ብንፈልግ ምን እናደርጋለን ማለት ነው? ቅድም ነገሯችሁ ኢን ዋን ፎቶን
number of photon ለመስራት ሲፈልጉ which is equal to change in energy over what? Energy of single photon. Change energy over number of photon ማለት ነው። so change energy 2.3 ነው የተሰጠን 2.3 ነው energy 3 point ምናምን ይሄኛው የኤነርጂ ኦፍ ፎቶን ናት 3.15 times to the power of minus 19 joule divided by what? Energy of one single photon I have calculated እሱን አካፍለናታል ወይም ካልኩሌት አድርገናታል እሷ ደግሞ ስተማት 2.3 times to the power of minus 19 ነው ማለት ነው። ይሄን ቁጥር ስናካፍል ነምበር ኦፍ ፎቶኖቹ ምን ያክል እንደሆኑ ማየት እንችላለን። የላይኛው minus 40 ነው ሶሪ ኖት minus 90 ስለዚህ ይሄን ስናካፍል የምናገኘው ቁጥር 1.3 እዚች ላይ 1.3 times to the power of positive 5 ፎቶኖች አሉ ማለት ነው። በቁጥር ደረጃ ይሄን ያክል ናቸው ማለት 1.3 times to the power of 5 ፎቶን አለው ማለት ነው። question number 9 ይሄን ይመስላል። question number 10 question number 10 ያው ረጅም ጥያቄ ነው ግን ቀላል ጥያቄ ነው። ስለዚህ ምንድነው የሚለው ጥያቄው question number 10 red green blue color of television and computer display use cathode ray tube that produce a color by mixing red green and blue light. If we look at the screen with a magnifying glass we can see individual dots turn on and off as the colors change. Using a spectrum of a visible light, determine the approximate wavelengths of each of these color: red, green, blue. Wavelengths of red color, green color, and blue color. What is the frequency and energy of the photon of each this color? red color ምን አይነት ኤነርጂ አለው? እያንዳንዳቸውን ነው ካልኩሌት ለማድረግ የምንሞክረው ማለት ነው። ይሄን ለማወቅ በመጀመሪያ ሬድ ከለር በምንጠራው የራሱ ዌቭሌንግዝ አለው። ግሪን ከለር የራሱ ዌቭሌንግዝ አለው። እንዲሁም ደግሞ ብሉ ከለር የራሱ ዌቭሌንግዝ ይኖረዋል ማለት። ስለዚህ ሬድ ከለር ዌቭሌንግዙ ዲተርማይን ማለት ሳይሆን ግራፍ ላይ ማየት ትችላላችሁ። it is 660 ናኖሜትር ነው። ግሪን ከለር ብለን የምንጠራው ደግሞ ዌቭሌንግዙ የግሎ ዌቭሌንግዝ አለው 520 ናኖሜትር ስፔክትረም ላይ መመልከት ትችላላችሁ። እንዲሁም ብሉ ከለር ብለን የምንጠራው ደግሞ ዌቭሌንግዙ 440 ናኖሜትር ነው። ስለዚህ ዋና ጥያቄው ምንድነው? ዋት ፍሪኩዌንሲ ኤንድ ኢነርጂ ነው። ፈርስት you can calculate frequency. Frequency of red color which is equal to speed of light divided by what? Wavelength ነው። so 3 times to the power of 8 meter per second divided by wavelength. wavelength ምን ያክል ነው ያለን? እዚህ ላይ የተሰጠን የwavelength መጠን ስንት ነው ማለት ነው? 660 ናኖሜትር ነው። ይሄን ስናካፍል የምናገኘው ናኖ የሚለውን ቴዝ ፓወር ማይነስ 9 ስለሆነ ስናካፍል የምናገኘው ቁጥር ስንት ይመጣ ማለት ነው? 4.54 times to the power of 14 second inverse ይመጣል። this is frequency። ለሌሎችም ስንሰራ ደግሞ ፍሪኩዌንሲያቸው ፍሪኩዌንሲ ኦፍ ግሪን ከለር ስፒድ ኦፍ ላይት እንዳለው ሆኖ ስፒድ ኦፍ ላይት ዲቫይድ ባይ ዌቭሌንግዝ ነው የምንጠቀመው። የተሰጠን ስፒድ ኦፍ ላይት 3 times to the power of 8 meter per second divided by wavelength of green color is 520 nanometer. ይህን ስናካፍል የምናገኘው 5.77 times to the power of 14 second inverse or hertz ማለት ነው። እንዲሁም ደግሞ የብሉ ከለርን ስንሰራ ብሉ ከለር እሱን ለመስራት ብንፈልግ ምን እናደርጋለን ማለት ነው? frequency of blue color which is equal to speed of light is given 3 times to the power of 8 meter per second divided by wavelength of blue color is 440 nanometer which is equal to ይሄ ቁጥር አካፍለን የምናገኘው 6.81 times to the power of positive 14 second inverse ማለት ነው። ይሄ ፍሪኩዌንሲያቸው ነው። ኤነርጂያቸውን ደግሞ እንፈልግ ብንል ምን እናደርጋለን ማለት ነው? ኤነርጂ which is equal to Planck constant times speed of light over wavelength ነው። Planck constant 6.626 times to the power of minus 34 joule second times frequency የመጀመሪያ ፍሪኩዌንሲ ያገኘው ፍሪኩዌንሲ አለ እሱን ቼክ ማድረግ ትችላላችሁ። 4.54 times to the power of
ፖዚቲቭ 14 ሰከንድ ኢንቨርስ ነው። ይሄ ኢነርጂው ስንት ነው ማለት ነው? 3 ታይም ቱ ዘ ፓወር ኦፍ ዋት ማይነስ 19 ጁል ይመጣ ማለት ነው። ማይነስ 19 ጁል። ይሄ ኢነርጂ ኦፍ ሬድ ነው። ኢነርጂ ኦፍ ግሪን ደግሞ ስንሰራ ይሄም ተመሳሳይ ፎርሙላ ነው። ፕላንክ ኮንስታንት ታይምስ ዋት ፍሪኩዌንሲ ብለን መስራት እንችላለን። ታይም ቱ ዘ ፓወር ማይነስ 34 ታይምስ ፍሪኩዌንሲው ምን ያክል ነው ማለት ነው? ኢት ኢዝ 5.77 ታይም ቱ ዘ ፓወር ኦፍ ማይነስ ፖዚቲቭ 14 ሰከንድ ኢንቨርስ። ይህ ማለት ወደ 3.82 ታይም ቱ ዘ ፓወር ኦፍ ማይነስ 90 ነው ይሄኛው ማለት ነው፣ ጁል ማለት ነው። የብሉን መስራት ይቻላል። ኢነርጂ ኦፍ ብሉ ብላችሁ እሱም 6.626 ታይምስ ቱ ዘ ፓወር ማይነስ 34 ያለች ፍሪኩዌንሲ ብለን የተሰጠችን ፍሪኩዌንሲ ወይም ካልኩሌት ያደረግናት 6.81 አድርገን ማለት ታይም ቱ ዘ ፓወር ኦፍ ማይነስ 90 ማለት ነው። which is equal to ስንት ይመጣል? 4.5 ታይም ቱ ዘ ፓወር ኦፍ ማይነስ 19 ጁል ነው ማለት ነው። እነዚህን በዚህ አይነት መልኩ መስራት ትችላላችሁ ማለት ነው። ይሄ ጥያቄ መልሱ ይሄ ነው ማለት ነው። Okay, question number 11. Question number 11. What is the threshold frequency for a sodium metal if a photon with a frequency photon አለ ሰፕላይ የሚደረግ ፎቶን አለ ማለት ነው። so 6.6 times to the power of 14 second inverse inject an electron with 7.74 times to the power minus 20 joule kinetic energy. Will the photon electric effect be observed if sodium is exposed to orange light ነው ጥያቄው። ይሄን መስራት እንችላለን። በመጀመሪያ ይሄኛው ፎቶ ኤሌክትሪክ ኢምፓክት ነው። ስለዚህ ሰርቴን ሶዲየም ሜታል ሰርፌስ አለ። ይሄኛው እዚህ ላይ የሆነ ላይት ያረፈበት ላይት አለ። ያ ላይት ደግሞ ፍሪኩዌንሲ ያለው የግሉ ፍሪኩዌንሲ ይሄን ፍሪኩዌንሲ ነው ኤችቪ ይባላል። ኤሌክትሮን ደግሞ ከሜታሉ ሰርፌስ ላይ ታች አድርጎ ያዘች ሚኒመም ፍሪኩዌንሲ ትሬሾልድ ፍሪኩዌንሲ ትባላለች። እቺኛይቱ ማለት ነው። due to the supplying of high amount of light there is injection of electron from the surface of metal this process known as photoelectric effect. ስለዚህ ከፍተኛ የሆነ ላይት አፕላይ በማድረጋችን ምክንያት ኤሌክትሮን ከዚህ ቦታ ኢንጀክት ታደርጋለች። so there is mass there is velocity ማስም ቬሎሲቲ አለ ማለት ነው። በዚህ ምክንያት changing kinetic energy ብለን የምንጠራው ከምን ጋር እኩል ነው? ቼንጅ kinetic energy is equal to Planck constant times frequency it is supply የተደረገው ላይት ማለት ነው ማይነስ ዋት h times v ኖት ነው። always photoelectric effect or injection of electron እንዲኖር ከፈለግ ምን መሆን አለበት? maximum frequency always greater than minimum frequency or threshold frequency ይህ ከሆነ ብቻ ነው ማለት ነው። ስለዚህ በመጀመሪያኛ ካልኩሌት ማድረግ ያለብን ትሬሾልድ ፍሪኩዌንሲ ነው ማለት ነው። ትሬሾልድ ፍሪኩዌንሲን ለማግኘት ምን ማድረግ አለብን ማለት ነው? እዚች ላይ ቼንጂንግ ኬኔቲክ ኢነርጂ ማይነስ ዋት ኤችቪ which is equal to minus HV ኖት ማለት እንችላለን። ስለዚህ ቪ ኖት ይሄን ቦሳይ ኔጌቲቭ እናጥፋውና HV minus what changing kinetic energy divided by what Planck constant which is equal to threshold frequency ማለት ትችላላችሁ ማለት ነው። HV ብለን የምንጠራው እዚህ ላይ ተሰጥቶናል። እዚህ የተጠየቅነው ቪ ኖት ነው ወይም threshold frequency ነው። ኑ ኖት ማለት ነው። ኑ ነው የምትባባይዘው ወይ ቪ ሳይሆን ነው ኑ። ስለዚህ ሶዲየም ሜታል ሪሊዝ ያደረገው ኪኔቲክ ኢነርጂ አለ ነው ኪኔቲክ ኢነርጂ የራሱ አለ ይሄኛው እንዱልሶ እዚህ ላይ ደግሞ ማክሲመም ፍሪኩዌንሲ አለ ማለት ነው። ሚኒመም ፍሪኩዌንሲ which is equal to h times ይሄኛው ማክሲመም ፍሪኩዌንሲ ማይነስ ቼንጅ ኢን ኪኔቲክ ኢነርጂ ዲቫይድ ባይ ዋት ፕላንክ ኮንስታንት ነው ማለት ነው። ይሄ ማለት 6.626 times to the power of minus 34 ጁል መልቲፕላይ ባይ ዋት ፍሪኩዌንሲ ኦፍ ላይት ሰፕላይ የተደረገው ላይት 6.66 አለ ታይም ቱ ዘ ፓወር ኦፍ ስንት ነው ማለት ነው? 14 ሰከንድ ኢንቨርስ አለ። ይሄ ፍሪኩዌንሲ አለ ሲቀነስ ቼንጂንግ ኪኔቲክ ኢነርጂ ዛት ሚንስ 7.74
times 10 to the power of minus 10 joule ያለው ማለት ነው። ዲቫይድ ባይ ምን ነው ማለት ነው? ከታች ያለ ብላንክ ኮንስታንት 6.626 times to the power of minus 34 joule ነው ማለት ነው። ስለዚህ threshold frequency or minimum frequency which is equal to የምናገኛት minimum frequency ስንት ማለት ነው? ለዚህ ጥያቄ it is 5.49 times to the power of 14 second inverse ነው ማለት ነው። እና ይሄ መልሱ ተመለሰ። ሚኒመም ፍሪኩዌንሲ ኦር ትሮስሆልድ ፍሪኩዌንሲ ይሄን ያክል ነው ማለት ነው። እዚህ ላይ የተጠየቅነው ጥያቄ ምንድን ነው? will the photoelectric effect be observed if sodium is exposed to orange light? no ነው የምንለው። ምክንያቱም frequency of orange light is below this value ማለት ነው። ከዚህ ከትሮስሆልድ ፍሪኩዌንሲ በታች ስለሆነ የኦሬንጅ ላይት አሁን ኦሬንጅ ላይት ሜታል ሰርፌሱ ላይ ወይም ሶዲየም ላይ በሚያርፍበት ጊዜ ኤሌክትሮን ኢንጀክት ይሆናል ወይ ነው የሚለው ጥያቄው። አይደለም። ምክንያቱም ፍሪኩዌንሲ ኦፍ ኦሬንጅ ላይት ኦልዌይስ ሌስ ዛን ፍሪኩዌንሲ ኦፍ ሶዲየም ሜታል አት ዘ ሰርፌስ ኦር ባይንዲንግ ፍሪኩዌንሲ ብለን የምንጠራት አለም ደግሞ ሚኒመም ፍሪኩዌንሲዋ ከሱ ያንሳ ማለት ነው። እና መልሱ ኖ ነው የምትሉት። ኖ ዜር ኢዝ ኖ ኢንጀክሽን ኦፍ ኤሌክትሮን ዲው ቱ ዘ ፕሬዘንስ ኦፍ orange light. Question number 12. Why is the electron in a Bohr hydrogen atom bound less tightly when it has a quantum number of 3 than when it has a quantum number of what? 1 ይለናል። ይሄኛው ጥያቄ ምንድነው የሚለው? ትልቅ ዲስታንስ ወይም አቶሚክ ራዲየሱ በጨመረ ቁጥር አትራክሽን ፎርስ ቢትዊን ኤሌክትሮን ኤንድ ፕሮቶን ዊከር ይሆናል ማለት ነው፣ ደካማ ይሆናል ማለት ነው። ይሄን ደግሞ የምናረጋግጠው እንዴት ነው ማለት ነው? ቦር ራዲየስን በመስራት ነው ማለት ነው። ቦር ራዲየስ r which is equal to a naught n square divided by what? ቫላንስ ኤሌክትሮን ስኩዌር ነው። ይችኛይቱ ለሃይድሮጅን አተም ቫላንስ ኤሌክትሮን 1 ነው። ምክንያቱም ሃይድሮጅን አተም አንድ ኤሌክትሮን ብቻ ናት ያለችው። ስለዚህ ኤኖት ብለን የጠራነው 0.0529 ናኖሜትር ታይምስ ዋት ኤን ብለን ይወሰናል። ለምሳሌ r3 ቢሰሩ ስንት ይመጣ ማለት ነው? ይሄኛው 3 the whole square is n value ማለት ነው ዲቫይድ ባይ ዋት 1 the whole square ነው። 1 ያልኳት ቫላንስ ኤሌክትሮን ኦፍ ሃይድሮጅን አተም ነው። እዚህ ላይ የሚኖር ዲስታንስ ትልቅ ዲስታንስ ያለው ለስ አትራክሽን ቢትዊን ኤሌክትሮን ኤንድ ፕሮቶን ነው ማለት ነው። ስለዚህ ወደ ኒውክሊየሱ መቅረብ አይችልም። እና እዚህ ጥያቄ ምንድነው? why is the electron in Bohr hydrogen atom bound less tightly? በትንሹ ነው፣ በቀላሉ ነው፣ ትንሽ ነው። በቃ መቼ ላይ ኳንተም ነምበሩ n3 በሚሆንበት ጊዜ ግን n1 ሲሆን ደግሞ ሞር ኮምፓክት ወይም ሞር ክሎዝ ታደርጋለች፣ ትቀርባለች። ይሄ የሆነበት ምክንያት አቶሚክ ራዲየስ በጨመረ ቁጥር አትራክሽኑ ይቀንሳል ማለት ነው። እና ይሄን ቁጥር ስንሰራ የምናገኘው ነምበር አለ ማለት አንድ ነምበር እናገኛለን። ያ ቁጥር ምንም ችግር የለውም፣ ግን ትልቅ ነምበር እንደሆነ ያሳየናል። አቶሚክ ራዲየሱ ላርጅ እንደሚሆን ያሳየናል ማለት ነው። r1ን ብንሰራ ደግሞ n1 ሆኖ ማለት ነው። ስቲዝ a ኖት n ስኩዌር ኦቨር ዋት ቫላንስ ኤሌክትሮን ስኩዌር ነው ማለት ነው። ስለዚህ ይሄ ማለት ደግሞ ስንት ማለት ነው? it is 0.0529 ናኖሜትር ታይምስ ዋት ኤን ማለት 1 ነው። እስቲ ዘ ሆል ስኩዌር ዲቫይድ ባይ ቫላንስ ኤሌክትሮን ራሱ 1 ነው። ዘ ሆል ስኩዌር ብታደርጉ ራሱ አንገስትረ ማን ነው ኤኖት ጋር እኩል ይመጣ ማለት ነው። 0.0529 ናኖሜትር ነው። ይሄኛው ግን 9 ታይምስ ዋት r1 ነው ማለት ነው። የr1ን 9 እጥፍ ይበልጠዋል ማለት ነው። ስለዚህ 9 እጥፍ ርቋል ማለት ነው። ይሄ የሚያሳየን ኤሌክትሮኑ ከፕሮቶኑ በጣም ራቀ ማለት አትራክሽን ፎርሱ ይቀንሳል ማለት ነው። ስለዚህ መልሳችሁ በዛ አይነት መልክ መረዳት ይቻላል። ምክንያቱም ምንድነው n3 ሲሆን አቶሚክ ራዲየሱ ላርጅ ይሆናል። አቶሚክ ራዲየስ ላርጅ ሆነ ማለት ከኒውክለሱ ፋር አፓርት ይሆናል ማለት ነው። ስለዚህ ላርጅ ዲስታንስ በኖረበት ጊዜ ዜር ኢዝ ኖ ኤሌክትሮን ዊዝ ፕሮቶን አትራክሽን ፎርስ። ስለዚህ ለስ ወይም ለስ ታይትሊ ባውንድ ይሆናል ማለት ነው። ስለዚህ መልሳችሁ ይሄ ነው ማለት ነው። ኩዌስችን ነምበር 13 ኩዌስችን ነምበር 13 what does it means to say that the energy of the electron in an atom is quantized? እንግዲህ ኤሌክትሮን ብለን የምንጠራው በማሷ በጣም ስሞልስት ናት። ስለዚህ ዱዋል ኔቸር አላት። ኤሌክትሮንስ ሃቭ ዱዋል ኔቸር አላት። አስ ኤ ፓርቲክል ኤንድ አስ ኤ ዌቭ አላት።
አስ ኤ ፓርቲክል የራሷ ኔቸር አለ፣ የራሷ ባህሪ አላት። ያ ማለት ኤምሲ ስኩዌር የሚባል ኢነርጂ አላት። አስ ኤ ዌቭ ደግሞ ኢት ሃቭስ ዌቭ ፕሮፐርቲ ኤንድ ኦልሶ ኢነርጂ አላት። የራሷ ኢነርጂ ደግሞ ኢን ተርምስ ኦፍ ፕላንክ ኮንስታንት ታይምስ ፍሪኩዌንሲ ነው። ስለዚህ ኢነርጂ ኦፍ ኤሌክትሮን ኳንታይዝድ ነው ስንል ኢነርጂ እንደ ፎቶንም ትታሰባለች ወይም እንደ ላይት ትታሰባለች። ላይት ደግሞ ማስ አለው ተብሎ ስለሚያታሰብ በጣም አነስተኛ ነው ማስ ያለው። ማስ አለው ግን ስሞለስት ማስ ነው ያለው። ያ ማሱ ስሞለስት በመሆኑ የተነሳ ኤነርጂው ኳንታይዝድ አይደለም ማለት ነው። እና what does it means to say that the energy of the electron in an atom is quantized? Quantized የሚለው ቃል electrons have discrete amount of energy or fixed amount of energy ማለት ነው። quantized means it is fixed in energy or discrete amount of energy ብለን እንጠራዋለን ማለት። ስለዚህ ኤሌክትሮን ውስን የሆነ ኤነርጂ አላት፣ ውስን የሆነ ዌቭሌንግዝ አላት፣ ውስን የሆነ ምን አለ ማለት ነው ፍሪኩዌንሲ ያላቸው ማለት ነው። ስለዚህ በቁጥር ካውንቴብል ነው መቆጠር የሚችል ይሄን ያህል ፎቶን 1 ፎቶን 3 ፎቶን 4 ፎቶን እያልን መቁጠር የምንችለው ነው ማለት ነውና በዚህ አይነት መልክ መረዳት ትችላላችሁ። question number 4 using the Bohr model determine the energy in joule necessary to ionize a ground state hydrogen atom show your calculation ነው የሚለን። ይሄ ቀላል ጥያቄ ነው። እንግዲህ ionization energy የራሱ ፎርሙላ አለው። in order to calculate ionization energy ብለን የምንጠራው it is the minimum energy required to remove one electron from the outer shell of metal surface in gas state። ስለዚህ ionization energy in terms of photons ሲገለጸው ከምን ጋር እኩል ነው ማለት ionization energy which is equal to ከኤነርጂ of what n ጋር አንድ ነው ማለት ነው። n ብለን የምንጠራው it is principal quantum number ነው። ይሄ ከምን ጋር እኩል ነው ማለት ነው ከማይነስ 2.18 times the power of minus 18 joule times what valence electron square divided by what number of shell square ማለት ነው። በዚህ አይነት መልክ ካልኩሌት ማድረግ ትችላላችሁ። ስለዚህ ቫላንስ ኤሌክትሮን በጨመረው ቁጥር አዮናይዜሽን ኤነርጂ ይጨምራል፣ ነምበር ኦፍ ሼል በጨመረው ቁጥር ደግሞ አዮናይዜሽን ኤነርጂ ይቀንሳል ማለት ነው። ስለዚህ ለሃይድሮጅን አተም አውተር ሼል ላይ ያለችውን ኤሌክትሮን ለማስወገድ ሃይድሮጅን አተም የሚጠቀመውን አዮናይዜሽን ኤነርጂ ካልኩሌት አድርጉ ብትባሉ ሃይድሮጅን አተም እንደምናውቀው 1 ፕሮቶን ነው ያለው ወይም 1 ኤሌክትሮን ነው ያለው። ይህ ማለት 1s 1 ነው ማለት ነው። ስለዚህ የኤን ዋጋው ስንት ነው ማለት ነው 1 ናት። ኤንድ ቫላንስ ኤሌክትሮን ዋጋው ስንት ነው ማለት ነው 1 ነው ማለት ነው። ስለዚህ ይህን ስትተኩት -2.18 ታይምስ ዘ ፓወር ኦፍ -18 ጁል ታይምስ ዋት 1 ስኩዌር ዲቫይድ ባይ ምን ሆነ ማለት ነው ዜድ ስኩዌር ስንል it is 1 ስኩዌር። ይህ ማጣፋት ትችላላችሁ። ፋይናሊ ከራይድበርግ ኮንስታንት ከ-2.18 ታይምስ ዘ ፓወር ኦፍ -80 ጋር እኩል ነው ማለት ነው። ይቺ ኔጌቲቭ ሳይን ለአዮናይዜሽን ኤነርጂ ኢትስ ፖዚቲቭ ነው መሆን ያለበት፣ ምክንያቱም ኢንዶተርሚክ ነው ሪኳየር ኤነርጂ ነው። ስለዚህ ለዚህ መልሳችን ፖዚቲቭ 2.18 ታይምስ ዘ ፓወር -18 ጁል ብላችሁ መናገር ትችላላችሁ ማለት ነው። ጥያቄ በዛ አለቀ። question number 15 the electron in volt the electron volt ብለምታው ኢቪ ማለት ነው። it is ምንድነው ካሁን በፊት አይተነዋል። 1 ኤሌክትሮን ቮልት ብለን የጠራ ነው ከምን ጋር እኩል ነው 1 ኤሌክትሮን ቮልት which is equal to 1.602 times the power -9 ጁል ነው። እና ጥያቄያችን እኛ ከዚህ በኋላ የሚኖረው ያኛው ስቴትመንቱን ለመግለጽ ነው። ኤሌክትሮን ቮልት ብለን የምንጠራው የሆነ ዩኒት ኦፍ ኢነርጂ ነው expressed atomic scale energy it is the amount of energy that an electron gain when subjected to a potential of what 1 volt ማለት ነው። ስለዚህ አንድ ኤሌክትሮን ጌን ወይም ሉዝ በሚደረግበት ጊዜ የሚኖረው የኤነርጂ ኢን ተርምስ ኦፍ ቮልት የምናገኘው ማለት ነው 1.602 ታይምስ ዘ ፓወር -18 ጁል ነው ማለት ነው። በቁጥር ማወቅ ይቻላል። እንዴት ነው የሚሰራው? ኤሌክትሮን ቮልት ብለን የምንጠራው በመጀመሪያ ካልኩሌት አድርግላችሁ እንዴት እንደመጣ ይሄን ቁጥር ማሳየት ይችላልኝ። ምንድነው እናደርገው ኢነርጂ ኢን ተርምስ ኦፍ ቻርጅ ኤንድ ቮልት ብለን ስናስብ ምን ይኖራል ማለት ነው። በመጀመሪያ ከወርክ ደን ጋር እኩል ነው ማለት ነው። ወርክ ደን ብለን የምንጠራው ደግሞ ፎርስ ታይምስ ዋት ዲስፕሌስመንት ኤስ ነው። ስለዚህ ፎርስ ብለን የምንጠራው ደግሞ ኤሌክትሮስታቲክ አትራክሽን ፎርስ ኬ ታይምስ q1 q2 ኦቨር ዋት አር ስኩዌር ነበር። ይሄንን በአር በምናበዛበት ጊዜ በዲስታንስ በምታበዝ ይችኛይቱ ፎርስ ናት።
ይሄኛው ደግሞ ዲስታንስ ያልኳቸው አር ማለት ነው። ይሄ ዲስታንስ ያልኳቸው ማለት ነው። እነሱን ስታጣፉ የምታገኙት ወርክ ዴን ኬ ኪው1 ኪው2 ኦቨር ዋት አር ይመጣ ማለት ነው። ሶ የራሷ ዲስታንስ ይኖራታል። የአንድ ኤሌክትሮን ዲስታንስ አለ ማለት ነው። እሱን ነገር ስንጠቀም የምናገኘው ቁጥር አለ። ስለዚህ ይችኛይቱ ኤሌክትሮን ዊዝ ኤሌክትሮን ዜር ኢዝ ሪፓልሽን ፎርስ ማለት ነው። የሆነ ኢነርጂ አለ ማለት ነው። የኤሌክትሮን ደግሞ የራሳቸው ቻርጅ አለ ማለት ነው። ቻርጃቸውን ማወቅ እንችላለን። አለም ደግሞ በዚህ መጠቀም ቻላችሁ። ወርክ ዴን which is equal to QV ማለት ቻላችሁ። Q ብለን የጠራነው is ኤሌክትሮን 1.602 times to the power of -19 ኮሎምብ ነው ታይምስ ቮልት። ኮሎምብ ታይምስ ቮልት is ጁል ማለት ነው። ያያችሁት ኮሎምብ ታይምስ ቮልት ጁል ማለት ነው። ስለዚህ 1.602 times to the power -19 ኮሎምብ ታይምስ ቮልት ስለሚመጣ 1 ኤሌክትሮን ቮልት ኦልዌይስ ይች ነምበርና ማለት ነው። ግን ጥያቄያችን እሱ አይደለም። ጥያቄያችን ምንድነው? using the Bohr model determine the energy in electron volt of what the photon produce when an electron in a hydrogen atom move from what the orbit with n5 to n2 ማለት ነው። ስለዚህ from high energy level to low energy level ነው። it is emission ማለት ነው። ሁልጊዜም አሁን ለምሳሌ ከn5 to n2 መጣ ማለት ከትልቅ ኢነርጂ ሌቭል ወደ ትንሽ ኢነርጂ ሌቭል ስለመጣ ይሄኛው ኢሚሽን ይባላል ማለት ነው። ኢሚሽን ነው። በኢሚሽን ጊዜ ደግሞ ኔጌቲቭ ወርክ ደን ነው ያለ ማለት ነው። ስለዚህ እንዴት አድርገን ነው ካልኩሌት የምናደርገው? ኢነርጂ which is equal to change in energy which is equal to እናደርጋለን እዚህ ላይ -2.18 times the power of -18 joule into what 1 over n final square -1 over n initial square ማድረግ እንችላለን ማለት ነው። ይህ ማለት ደግሞ -2.18 times the power of -18 joule into 1 over n final square means ፋይናላችን ከn5 ወደ n2 ስለመጣ 2 the whole square divided by what 5 the whole square ነው ማለት ነው። ይሄን ቁጥር ቀናንሰን ስናካፍል ማለት ነው ምንድነው የምታደርጉ? በመጀመሪያ ብራኬት ውስጥ ያለውን ትጨርሳላችሁ። 1/4 ሲቀነስ 1/25 21 over 100 ይመጣላችኋል። እሱን ቁጥር አብዝተን የምናገኘው ነምበር አለ ማለት ነው። እሱ ነምበር ስንት ነው? ይሄን ለመስራት ብትፈልጉ ምን ታደርጋላችሁ ማለት ነው? እስቲ ካልኩሌት ላድርግላችሁ። 4.57 ይመጣልናል። ይሄን ካልኩሌት ስታደርጉ 4.57 ታይም ቱ ዘ ፓወር ኦፍ -19 ጁል ይሆናል ማለት ነው። ይችን ጁል ወደ ኤሌክትሮን ቮልት መቀየር እንችላለን ማለት ነው። ይችን ጁል ስለዚህ እሷ እንዴት ነው የምንቀይረው? 1 ኤሌክትሮን ቮልት which is equal to 1.602 times the power of -19 ጁል ከሆነ እኛ ያገኘነው ደግሞ 4.57 times the power of -90 ጁል ምን ያህል ኤሌክትሮን ቮልት ነው ጥያቄው። ይሄን ክሮስ አድርገን የምናገኛት ቁጥር አካፍለ ምናምን ጨርሰን ማለት ነው 2.85 ኤሌክትሮን ቮልት ይመጣ ማለት ነው። ስለዚህ ጥያቄ በዚህ መልክ መስራት ይችላልላችሁ። ኦኬ question number 16 question number 16 በመጣ using the Bohr model determine the lowest possible energy in joule for the electron in lithium ion ነው የሚለን። ይሄንን ካልኩሌት የምናደርገው በመጀመሪያ ሊቲየም አተምን እንመልከተው። ሊቲየም አተም 3 ኤሌክትሮን እና 3 ፕሮቶኖች አሉት። ግን ሊቲየም 2 ኤሌክትሮን ሉስ ሲያደርግ ኤሌክትሮን ኮንፊግሬሽን ሲጠቀሙ 1s2 to s1 ነው ሊቲየም ማለት። ከነዚህ ላይ ከs1 ያለችውን አስወግዷል። ከዚች አንድ ኤሌክትሮን አስወግዷል ማለት ነው። ከማጋ እኩል ነው ማለት ነው። ከ1s ጋር አንድ ነው። 1s ማለት ደግሞ ሃይድሮጅን አተም ነው። ስለዚህ ኢነርጂ ኦፍ ሊቲየም ፕላስ 2 ካልኩሌት ስታደርጉ ምን ይሆናል ማለት ነው? -2.18 times the power of -18 ጁል ዲቫይድ ባይ ዋት እዚች ላይ የምናካፍለው ለምንድን ነው? ለኤን ዋጋው ነው። ኤን 1 ነው እዚህ ላይ ያለው it is 1 ስኩዌር ማለት ነው። ስለዚህ ራሱ ከሃይድሮጅን ጋር እኩል ይመጣ ማለት ነው። -2.18 times the power of -18 ጁል ይሆናል ማለት ነው። እንደዚህ አድርገን ካልኩሌት ማድረግ ትችላላችሁ። ኦኬ ሌላው question number 17 question number 17 using the Bohr model determine the energy of the electron with n which is equal to 6 in a hydrogen atom ነው የሚለን። ችም ቀላላ ሲንግል ስለሆነች በቀላሉ መስራት እንችላለን። energy of
n which is equal to 6 ማለት ነው። ለሱ ሲሰሩ ምን ታደርጋላችሁ? ራይደብል ኮንስታንት -2.18 times to the power of -18 ጁል ዲቫይድ ባይ ዋት n ስኩዌር ነው። ባላንስ ኤሌክትሮናችሁ ያው 1 ስለሆነ ነው ያልጻፍኩት ማለት ነው። ግን አለ መጠቀም ትችላላችሁ። እቺ ዜድ ላይ ያስቀመጥኳት ባላንስ ኤሌክትሮን ናት። ኤን ብላ የጠራው ደግሞ ነምበር ኦፍ ሼል ነው ማለት ነው። ስለዚህ ነምበር ኦፍ ሼል ኤን ማለት ነው ተሰጥቶናል። ስለዚህ -2.18 ታይምስ ዘ ፓወር ኦፍ ስንት መጣ ማለት ነው? -18 ጁል ዲቫይድ ባይ 6 ዘ ሆል ስኩዌር ስታደርጉ የምታገኙ ቁጥር ስንት ይመጣል? ይሄን ነምበር ብቻ አካፍለን የምናገኘው ቁጥር 6.05 ታይም ቱ ዘ ፓወር ኦፍ -20 ጁል ይመጣ ማለት ነው። እንደዚህ መስራት እንችላለን። question number 18 question number 18 18 ጥያቄ what is the radius in angstrom of the orbital of an electron with n which is equal to 8 in a hydrogen atom ነው። ይሄ ቦር ራዲየስን ካልኩሌት ማድረግ ማለት ነው። ስለዚህ ቦር ራዲየስን ካልኩሌት ለማድረግ r which is equal to a naught n square over what valence electron square ነው። የቫለንስ ኤሌክትሮን እዚህ የሚነግረን የለም። የሃይድሮጅን አተም ስለሆነ 1 ነው ማለት ነው፣ አይቀየርም። ስለዚህ a naught ብለን ጠራው 0.0529 ናኖሜትር መልቲፕላይ ባይ ዋት n ብለን የጠራናት it is 8 the whole square ማለት ነው ዲቫይድ ባይ ቫለንስ ኤሌክትሮን it is 1 square ማለት ነው። እቺን ስናካፍል የምናገኛት የቁጥር መጠን ስንት ነው ማለት ነው? ተክታችሁ ይሄን ነው ዳይሬክት አብዝታችሁ የምታገኙት ነበር ነው እና በአንግስትረም መስራት እንችላለን in terms of አንግስትረም ማለት ነው። ስለዚህ ስንት መጣለች እቺ 3.39 ናኖሜትር 3.39 ናኖሜትር ይሄን ወደ አንግስትረም ሲቀይሩት 33.9 ምን ነው ማለት ነው አንግስትረም ይሆናል። ምክንያቱም 1 አንግስትረም ብለን የምንጠራው አንግስትረም it is 10 the power of -10 ሜትር ነው ማለት ነው። ስለዚህ ናኖ የነበረው ትልቅ ነው ማለት ነው ከሱ። ስለዚህ 33.9 አንግስትረም ይመጣ ማለት ነው። የጥያቄው ሰርተዋል። question number 19 using the Bohr model determine the energy in joule of the photon produced when an electron in a helium plus 1 ion move from the orbit with n25 to the orbit n2 ነው ማለት ነው። ይሄ ጥያቄ አሁን በሂሊየም አተም መልክ ጠይቃችሁ እንጂ ካሁን በፊት ተጠይቀናል። ምክንያቱም ሂሊየም ፕላስ 2 ብለን የምንጠራው ከሃይድሮጅን አተም ጋር እኩል ነው ማለት ነው። ሂሊየም ፕላስ 1 ማለት እንግዲህ ሂሊየም የራሱ ሂሊየም አተም 2 ነው። ኤሌክትሮኖቹ ከሁለቱ አንዱ ሉዝ አድርጓል። ስለዚህ ከሃይድሮጅን አተም ጋር እኩል ነው። ይሄ ደግሞ ከ1s1 ጋር አንድ አይነት ነው። ዋናው ጥያቄው ግን ኤሌክትሮኗ ኤግዛይት ያደረገችው from n5 to what n2 ነው ማለት ነው። እና ይሄንን በጁል ደረጃ ኤነርጂ ምን ያክል ነው የተባልነው። ስለዚህ ኤነርጂ which is equal to -2.18 times the power of -18 joule into 1 over n final square -1 over n initial square እናደርጋታለን ማለት ነው። ይህ ማለት -2.18 times the power of -18 ጁል into 1 over n ማለት ፋይናላችን ስንት ነው? 2 ነው። ስለዚህ 2 the whole square ማይነስ ኢኒሻላችን ስንት ነው ማለት ነው? 5 the whole square ነው ማለት ነው። ይህ ቁጥር ቅድም እንደተሰራላችሁ ተመሳሳይ ነምበር ነው ማለት ነው። አንድ አይነት ቁጥር ስለሚሆን ስንት ይመጣል? 4.6 times the power of -19 ጁል ሆነ ማለት ነው። this answer መልሳችን ነው። ኦኬ question number 20 what are the allowed value for each of the four quantum number n, l, ml and ms ነው። ያንናቸው allowed ቫልዩአቸውን ወይም permissible ቫልዩአቸውን መናገር እንችላለን። እንግዲህ ኳንተም ነምበር አራት ኳንተም ነምበሮች አሉ። የመጀመሪያው ፕሪንሲፓል ኳንተም ነምበር ነው። ኢትስ ዲተርማይን ቦዝ ኢነርጂ ኤንድ ሳይዝ ኦፍ አን አተም ነው። የአንድ አተም ኢነርጂ እና ሳይዙን ዲተርማይን ያደርጋልና በምንድነው ሪፕሬዘንት የምናደርገው? ሁልጊዜም ኤን ስታንድ ፍሮም 1 2 3 ኢት ኢዝ ፖዚቲቭ ነምበር። ሌላኛው ኤል ነው የምንጠራው ደግሞ
ኤን ማይነስ 1 ነው እና ከምን ይጀምራል ማለት ነው? 0 1 2 3 እያለ ይቀጥላል ማለት ነው። ኤምኤል ብለን የምንጠራው ደግሞ ፍሮም ማይነስ ኤል 0 ኢንክሉዲንግ አፕ ቱ ኤል ነው። ዛት ሚንስ ከኔጌቲቭ ኤል ጀምራል። ለምሳሌ ኤላችን 1 በሚሆንበት ጊዜ ማይነስ 1 0 1 መሆን ይችላል። ኤል 2 ሲሆን ማይነስ 2 ማይነስ 1 0 1 እያለ መጥራት እንችላለን። ይሄ ሌላኛው ኤምኤስ በምንጠራው ማክሲመም ቲስ ፕላስ ኦር ማይነስ 1 ኦቨር 2 ነው። እቲ ዳይሬክሽን ኦፍ ኤሌክትሮን ነው ኦር ስፒን ኦፍ ኤሌክትሮን ማለት ነው። የኤሌክትሮን ዳይሬክሽን ማለት ነው። ኦኬ ኩዌስችን ነምበር 21 ኩዌስችን ነምበር 21 answer the following question ነው የሚለን ኤ ላይ without using quantum number describe the difference between shell subshell and orbital of atom ነው የሚለን ሼል ምንድነው ኦርቢታል ምንድነው እነዚህ አንዳንዳቸው ኤክስፕረስ ማድረግ ነው how do the quantum number of the shell subshell and orbit of an atom differ ነው የሚለን እንዴት ነው ዲፈረንሳቸው ምንድነው ልዩነታቸው ምንድነው ነው የሚለን ጥያቄ እስቲ አብረን እንያቸው እሺ የመጀመሪያው እንግዲህ አራት ኳንተም ነምበሮችን አይተናል ከነዛ አራት ኳንተም ነምበሮች መካከል ሶስቱ እናያቸው እዚህ ተጠይቅ ነው ኤን ኳንተም ነምበሩን ሳታስቡ ማለት ነው ሳትጠቀሙ ሼል ምንድነው ሼል ብለን የምንጠራው it is main energy level ነው ሌላ ምንም ነገር የለውም in terms of n ነው ሪፕሌስ የምናደርገው ማለት ነው ስለዚህ ለምሳሌ እዚች ላይ የመጀመሪያው ሼል ሁለተኛ ሼል ሶስተኛ እና አራተኛ ብለውላችሁ ይሄኛው n1 ቢሆን s ሰብሼል ነው n2 ግን ከሆነ ምን ሆነ ማለት ነው s-ንም ፒንም የሚይዝ ነው ማለት ነው ሰብሼሎቹ እነዚህ ናቸው በn ውስጥ የሚጠቃሉ ሌላ ሼሎች አሉ ማለት ነው እንደኛ ደግሞ n3 ሲሆን s አለ p የሚባል d የሚባል ሰብሼሎች አሉ ማለት ነው n4 ሲሆን ይቀጥላል ማለት ነው ስለዚህ ዋናው ነገር ሜን ሼል ብለን የምንጠራው እነዚህኞቹ ናቸው ሰብሼልን በውስጣቸው የያዙ ናቸው ሰብሼል ደግሞ spdf ናቸው ኦርቢታል ብለን የምንጠራው ደግሞ አንድ s ብለን የምንጠራው በውስጡ አንድ ኦርቢታል አለው p ብለን የምንጠራው ደግሞ ሌላ 3 ኦርቢታሎች አሉ በውስጡ ማለት ነው in terms of ml የምንገልጸው ነው ማለት ነው ሌላኛው d 5 ኦርቢታሎች አሉ ማለት ነው ስለዚህ ሆም ኦፍ ኤሌክትሮን ይባላል ኤሌክትሮኖች ሮቴት የሚያደርጉበት አንድ ኦርቢታል ማክሲመም 2 ኤሌክትሮኖች መሸከም የሚችል ነው ማለት ነው ስለዚህ እነዚህ ነገሮች በዚህ መልኩ መረዳት ይቻላልችሁ ሼል ምንድነው ሰብሼል and ኦርቢታል ኦርቢት ብለን የምንጠራው በሰብሼል ውስጥ የሚገኝ ሆም ኦፍ ኤሌክትሮን ኦር ፓዝ ኦፍ ኤሌክትሮን ነው ማለት ነው ኦኬ ቢ ላይ how do the quantum number of shell subshell or orbital of an atom differ ነው እንዴት ነው ሊለያይ የሚችለው ነው የሚለው እያንዳንዱ በኳንተም ነምበር ደረጃ ስትመለከቱ እዚህ ላይ ለምሳሌ n3 ኑሮን ብዙ አይነት ሰብሼሎች በውስጡ ይኖሩታል በመጀመሪያ ኤሉ ስንት ነው ማክሲመም ኤል ዋጋው 2 ነው ምክንያቱም n-1 ስትሉ ግን ኤል2 ነው ስንል ኤል1 የሚባልም በውስጡ አለ ኤል0 የሚባል አለ ማለት ነው ስለዚህ ኤል0 ስንል ሁልጊዜም ኤስን ኢንዲኬት ያደርጋል ይሄ ደግሞ ፒ ነው የሚያሳየን ይሄ ደግሞ ዲ ነው ማለት ነው በአንድ ስንጠራው n3 ስለሆነ 3d የሚባል ይኖረናል እንደኛ ደግሞ እዚህ ውስጥ ተመልከቱ 3p የሚባል አለ ሌላኛው ደግሞ 3s አለ ማለት ነው በኢነርጂ ሁልጊዜም 3s ከ3p ያንሳል 3p ደግሞ ከ3d ያንሳል ማለት ነው and also 3s 0 የሚባል ኦርቢታል ነው ያለው 3p የሚባለው ሰብ ሌቭል ደግሞ ምን አለው ማለት ነው -1 0 and 1 የሚባል አለ ይሄኛው ከ-2 እስከ ፖዚቲቭ 2 ድረስ አለው ማለት ነው በዚህ መልክ ሊለያዩ ይችላሉ አንድ አይነት ሜን ሼል ኑሯቸው በውስጡ ግን ሰብሼሎቹ የተለያዩ ናቸው ኦርቢታሎቹም የተለያዩ ይሆናሉ ማለት ነው በዚህ አይነት መልክ መረዳት ትችላላችሁ question number 21 አብቁታ question number 22 የመጨረሻው ጥያቄ ነው በዚህ ትምህርት ቪዲዮ question number 22 identify the subshell in which electron with the following quantum number are found የሚላል እና ሸላቸውን ዲፋይን ማድረግ እንችላለን ያንናቸው ሰብሼላቸው ለምሳሌ የመጀመሪያው ብትወስዱ n2 ነው l1 ማለት ሁልጊዜም ለእናንተ l0 s ማለት ነው l1 p ማለት ነው l2 d ማለት ነው
ስለዚህ ኤኑን እያስታካችሁ መጠቀም ይችላል። ለምሳሌ ኤን2 ሆኖ ኤል1 ማለት ፒ ነው ያለው ማለት ነው። የፒ ዋጋ ግን ምንድነው ማለት ነው 2ፒ ይባላል ማለት ነው። ኤል2 ማለት ዲ ማለት ነው። ከዛ ኮኤፊሺየንቱ 4 ነው ማለት ነው 4ዲ ይባላል ማለት ነው። ይሄ ኤን6 ነው። ኤል0 ማለት ደግሞ 0 ማለት ኤስ ነው። ስለዚህ 6s ብለን እንጠራዋለን ማለት ነው። using the complete subshell notation 1s2 2s2 2p6 predicts the electron configuration of what the following ion ነው የሚለን። ስለዚህ የአዮኖችን ኤሌክትሮን ኮንፊግሬሽን ስንጽፍ ኤሌክትሮን ጌን ኦር ሉዝ ካደረጉ በኋላ ማለት ነው። እስቲ የመጀመሪያውን እኔ የመጀመሪያው ናይትሮጅን ነው። ናይትሮጅን በአተም ደረጃ አቶሚክ ነምበሩ 7 ነው። ነገር ግን 3 ማይነስ ማለት 3 ኤሌክትሮን ጌን አድርጓል ማለት ነው። ሶ አሁን ላይ ስንት ኤሌክትሮን አሉት ማለት ነው? 7 ላይ 3 ሲጨምር 10 ኤሌክትሮን አለው። እነዚህን 10 ኤሌክትሮን በኤሌክትሮን ኮንፊግሬሽን ስንጠቀም 1s2 2s2 2p6 እያልን እናስቀምጣለን ማለት ነው። ስደምሩት 10 ይመጣል። ስለዚህ ይሄ ናይትሮጅን ማይነስ ነው ማለት ነው። ካልሽየም ደግሞ አቶሚክ ነምበሩ 20 ነው። ከ20 ላይ 2 ኤሌክትሮን ሉዝ አድርጓል ማለት ነው። ስለዚህ አሁን ያለው ኤሌክትሮን መጠን 18 ኤሌክትሮን ነው። ይሄን ስናስቀምጥ ካልሽየም አቶሚክ ነምበሩ 20 ነው፣ ግን ካልሽየም ፕላስ ሲሆን ደግሞ 18 ኤሌክትሮን ነው የሚቀረም ማለት ነው። ያማት 1s2 2s2 2p6 3s2 3p6 18 ኤሌክትሮን መደመር ይችላል። 2 + 2 4 + 6 10 + 2 12 + 6 18 ማለት ነው። ስለዚህ እንደዛ ጌን ማስቀመጥ ይችላል። ሌላኛው ሰልፈር ማይነስ ነው። ሰልፈር አቶሚክ ነምበሩ ኖርማል ሰልፈር አተም ብለን የምንጠራው 16 ነው። አንድ ኤሌክትሮን ጌን በሚያደርግበት ጊዜ 17 ኤሌክትሮን አለው። ይሄ ማለት 1s2 2s2 2p6 3s2 3p5 ማድረግ ይችላል ማለት ነው። 3p5 17 ማለት ነው። ሲሲኤም አቶሚክ ነምበሩ 55 ነው። ሲሲኤም ብለን የምንጠራው 55 ነው አቶሚክ ነምበሩ። ከነዚህ ላይ ግን 2 ኤሌክትሮን ቀንሶ አሁን ላይ ያለው 53 ኤሌክትሮን ነው። ይሄን ስንጽፍ 1s2 2s2 2p6 3s2 3p6 4s2 እስከዚህ ድረስ 20 ማለት ነው። 3d 10 30 3d10 ካልን በኋላ 4p6 36 4p6 ብለን ቀጣይ ላይ የምንጽፈው ማለት ነው። 4p6 በኋላ የሚኖረው ማለት ነው 5s2 ነው። 5s2 አሁን ላይ ስንት መጣ ማለት ነው 38 ከ5s2 በኋላ የሚኖረን 4d10 ነው 48 ይመጣል። 4d10 ስናደርግ 48 ከዛ በኋላስ እኛ ያለን ግን 53 ነው። 5 ይቀረናል። ፋይናሊ 4p5 ይሆናል ማለት ነው። ስለዚህ በዚህ አይነት ኦርደር መጻፍ ትችላላችሁ። ሌሎችም የዚህን አይነት አሰራር ነው ያላቸው እና ክሮሚየም 24 ነው። 2 ኤሌክትሮን ሉዝ አድርጎ የሚኖረው ኤሌክትሮን ኮንፊግሬሽን መጻፍ ትችላላችሁ ማለት ነው። ኦኬ question number 24 in one area of Australia the cattle did not thrive despite the presence of suitable for it. An investigation showed the cause to be the absence of sufficient cobalt in the soil. Cobalt forms a cation into oxidation state, cobalt +2 and cobalt +3. Write the electron structure of the two cation ነው። ኤሌክትሮን ስትራክቸራቸውን መጻፍ እንችላለን። በመጀመሪያ አተሙን ነው መጻፍ ያለብን። ኮባልት አተም አቶሚክ ነምበሩ 27 ነው። የዚህ ሾርት ሃንድ ኤሌክትሮን ኮንፊግሬሽኑ አርገን 18 ከዛ 4s2 3d7 ማለት ነው። ኢትስ 27 አርገን 18 ሲደመር 2 20 ሲደመር 7 27 ማለት ነው። ከዛ ኮባልት +2 እንስራ ብትሉ ኮባልት +2 2 ኤሌክትሮን ሉዝ የሚያደርገው በመጀመሪያ ሉዝ የሚደረገው ኤሌክትሮን ከኤስ ላይ ነው። እነዚህ 2 ኤሌክትሮን ሉዝ ይደረጉና የሚቀረን ኤሌክትሮን ኮንፊግሬሽን አርገን 4s 0 ነው። ይሄኛው የለም። ስለዚህ 3d7 ብቻ ማስቀመጥ ትችላላችሁ ማለት ነው። 4s ሲባል ሉዝ ተደርጓል ኤሌክትሮኑ። ለኮባልት +3 ግን ስታደርጉ 4s2 ይወገድና ማን ብቻ ይቀራ ማለት ነው አርገን 4s2 2 ኤሌክትሮን ያስወግዳል። ከዛ ከዲ ላይ ደግሞ 1 ኤሌክትሮን ሲያስወግድ 3d6 በዚህ አይነት መልክ ማስቀመጥ ትችላላችሁ ማለት ነው። ኮባልት +3 ይሄ ነው። ኮባልት +2 ደግሞ አርገን 3d7 ይሄኛው አርገን 3d6 ነው የሚባለው ማለት ነው።
ሁልጊዜም አውተር ሼል ያለው ኤሌክትሮን ነው የሚወገደው እና 4s ደግሞ አውተር ሼል ነው በኤነርጂ ከ3d ቢያንስ ማለት ነው። question number 25 write a set of quantum number for each of the electron with an n of what 3 in ስካንደም አተም ነው የሚላል። እንግዲህ ስካንደም አተም አቶሚክ ነምበሩ 21 ነው። ስለዚህ ስካንደም ብለን የምንጠራው አቶሚክ ነምበሩ ስንት ነው? 21 ነው። ኤሌክትሮን ኮንፊግሬሽን ስናስቀምጥ አርገን 18 ከዛ 4s2 20 ማለት ነው። ከዛ 3d 1 ነው ማለት ነው። እና የዚህን n ዋጋውን እንይ ብንል አሁን n of what 3 ነው የሚለን። ስለዚህ n of 3 ብለን የጠራነው n የዚህ 3 ነው። so n which is equal to 3 ማክሲመም ኤላችን d ማለት ነው። d ደግሞ l2 ሲሆን ነው። ስለዚህ የመጀመሪያው ኳንተም ነምበር n3 ነው። ሁለተኛው ኳንተም ነምበር አዙንቻል ኳንተም ነምበር ወይንም ማግኔቲክ ኳንተም ነምበር ብለን ከምንጠራው ውስጥ አንደኛው ml ነው። ml ደግሞ from -2 -1 0 including 1 2 ይሆናል ማለት ነው። ms-ታችን 1/2 ብቻ የሚሆነው ኖት ፕላስ ኦር ማይነስ። ምክንያቱም ዲ 5 ኦርቢታል አለው። ከ5 ኦርቢታሎች መካከል አንዷ ብቻ እንደ ኤሌክትሮን ያዘ ማለት 1 ስፒን ነው ያላት ማለት ነው። 1/2 ብቻ አልኳ ማለት ነው። question number 25 ሰርተናል። 26 based on their position in the periodic table predict which has the smallest atomic radius ነው የሚለን። እነዛ smallest atomic radius ያላቸው ከነዚህ መካከል የትኛው ነው? እንግዲህ አቶሚክ ራዲየስ ብለን የምንጠራው atomic radius directly proportional to number of shell and inversely proportional to valence electron ነው ማለት ነው። high number of shell ያለው ከፍተኛ አቶሚክ ሳይዝ አለው። ከፍተኛ ቫለንስ ኤሌክትሮን ያለው ደግሞ አነስተኛ አቶሚክ ሳይዝ አለው ማለት ነው። ለምሳሌ ማግኒዥየም አቶሚክ ነምበሩ 12 ነው። የሱ ማለት 2 8 8 2 8 2 ማለት ነው። 3 ሼል ነው ያለው። እንዲሁም ደግሞ ሲሊከንን ስትወስዱ አቶሚክ ነምበሩ 14 ነው። 2 8 4 ነው። 3 ሼል አለው። ቫለንስ ኤሌክትሮኑ የዚህኛው 4 ነው፣ አነስተኛ ሳይዝ ይኖራል። ክሎሪን አቶሚክ ነምበሩ 17 ነው። ይሄ 2 8 7 ነው። 3 ሼል ነው ያለው ይሄኛው ማለት ነው። አዮዲን ትልቅ አቶሚክ ነምበር አለው። የአዮዲን አቶሚክ ነምበሩ ላርጅ አቶሚክ ነምበር ነው ያለው ማለት ነው። ግን ሃሎጂን ነው። ቫለንስ ኤሌክትሮኑ ትልቅ ነው። ከነዚህ መካከል አነስተኛ ሼል ያለው ይሄ ሼሉ ትልቅ ሼል ነው ያለው፣ ላርጅ ሼል ነው ያለው። ከ3 የሚበልጥ ሼል ነው ያለው ማለት ነው። ስትሮንሺየም ከ3 ስለሚበልጥ ሁልጊዜም ሼሉ ትልቅ ነው ማለት ትልቅ ሳይዝ አለው። ጥያቄው ግን ስሞለስት ራዲየስ ስለሚለን ከነዚህ መካከል አነስተኛ ሼል ትልቅ ቫለንስ ኤሌክትሮን ያለው ክሎሪን ነው ማለት ነው። አሁን አነስተኛ ሼል እነሱ 3 ኖሯቸው ግን የሱ ቫለንስ ኤሌክትሮን ትልቅ በመሆኑ የተነሳ አቶሚክ ራዲየሱ ያንሳል ማለት ነው። ስለዚህ ክሎሪን ስሞለስት አቶሚክ ራዲየስ አለው ከነዚህ መካከል ማለት ነው። እና መልሳችሁ በዚህ አይነት መልኩ መመለስ ትችላላችሁ። question number 27 based on their position in the periodic table predict which has the largest first ionization energy ነው የሚለው። ከነዚህ መካከል smallest atomic radius ያለው largest first ionization energy አለው ማለት ነው። ለምሳሌ ብንወስድ ማግኒዥየም ባሪም ትልቅ ሳይዝ ነው ያለው። አሁን ቦሮን ትንሽ ሳይዝ ነው ያለው። ኦክሲጅን ትንሽ ሳይዝ ነው ያለው። ቴሩሊየም ትልቅ ሳይዝ አለው። ሊቲየም ፔሪዮዲክ ቴብል ላይ ተመልከቱት ትንሽ ሳይዝ ነው ያለው ግን ግሩፕ 1 ሜታል ነው። ሲሲኤም በጣም ትልቅ ሳይዝ ነው ያለው ባለ ኤኑ 6 ነው። 6ኛው ፔሪዮድ ላይ ነው የሚገኘው። ናይትሮጅን ከዛ ፍሎሪን ነው። ፍሎሪን ሃይ ኤሌክትሮኔጋቲቭ ነው እና 2 ሼል አለችው። አቶሚክ ነምበሩ 9 ነው። 2 7 ነው። ግን ቫለንስ ኤሌክትሮኑ 7 ከመሆኑ የተነሳ ፈርስት አዮናይዜሽን ኤነርጂው ከባድ ይሆናል ማለት ነው። ምክንያቱም አዮናይዜሽን ኤነርጂ ብለን የምንጠራው ምንድነው ፎርሙላው? -2.18 times the power of -18 ጁል ቫለንስ ኤሌክትሮን ስኩዌር ዲቫይድ ባይ ዋት ኤን ስኩዌር ነው። ላርጅ ቫለንስ ኤሌክትሮን ሃይ አዮናይዜሽን ኤነርጂ አለው። ኤኑ ትንሽ ሆነ ሁልጊዜም ትልቅ አዮናይዜሽን ኤነርጂ አለው ማለት ግን ትልቅ ኤን ካላችሁ አዮናይዜሽን ኤነርጂው ያንሳል ማለት ነው። እና ከነዚህ መካከል ትልቅ አዮናይዜሽን ኤነርጂ አለው ፍሎሪን ነው የሚሆነው ማለት ነው። ሃይ ኤሌክትሮኔጋቲቭ ነው አይደለም ኤሌክትሮን ሉዝ ሊያደርግላችሁ ኤሌክትሮን በመቀበል ራሱ ይታወቃል ማለት ነው። ሌላኛው atom of which group in the periodic table have a valence shell electron configuration of ns2
NP3 ነው። እነዚህ ግሩፕ 5ዎች ናቸው ወይም ፒ ብሎክ ኤሌመንቶች ናቸው። ፒ ብሎክ ኤሌመንት ጀነራል ኤሌክትሮን ኮንፊግሬሽን ናቸው። ይሄን ነው የሚመስለው ማለት ነው። ቫላንስ ኤሌክትሮን ናቸው። ለምሳሌ ብንወስድ ፎስፈረስ አቶሚክ ነምበሩ 15 ነው። ይሄን ስጽፉት 1s2 2s2 2p6 3s2 3p3 ይመጣልናል ማለት ነው። ይሄኛው p6 የሞላ ኖብል ጋዝ ነው። ቲዝ ኔን ስንል ኢትዝ ኢነር ኮር ኤሌክትሮን ማለት ነው። ከዛ 3s2 3p3 ሆነ ማለት ነው። አሁን ኤን አላችሁ ይሄው s2 ይሄው s2 n p3 ኢትዝ ግሩፕ 5 ኤሌመንቶች ናቸው ማለት ነው። ግሩፕ 5 ኤሌመንት ኦኬ። ኩዌስችን ነምበር 29 atom of which group in the periodic table have the valence electron configuration ns2 group 2a ኤሌመንት ናቸው ለእነ ካልሲየም ማለት ነው። ለዚህ ጥያቄ ns2 ያላቸው ለምሳሌ ካልሲየም አቶሚክ ነምበሩ 20 ነው። ይሄን ስታስቀምጡት አርገን 4s2 ነው። ስለዚህ ስንጠራው ይሄኛው ns2 n ኢንዲኬት የሚያደርገው ነምበር ኦፍ ሼል ነው ማለት ነው። እቺ ደግሞ ማለት ግሩፕ ነው ማለት ነው። ሶ ግሩፕ 2a ነው ማለት ነው። ግሩፕ 2a ወይም አልካላይን እርዝ ሜታል ናቸው ማለት ነው። ኩዌስችን ነምበር 30 ሊስት ዘ ፎሎዊንግ አዮን ኢን ኦርደር ኦፍ ኢንክሪዚንግ ራዲየስ ነው የሚለን። እንግዲህ የአዮኒክ ራዲየስን ለመስራት ስትፈልጉ በመጀመሪያ ይችን ላይን ተጠቀሙ። እዚህ ላይ ኒውትራል አተም ቢኖር ኒውትራል አተም ዛይ ቢኖራችሁ ይሄኛው ደግሞ ካት አዮን ቢሆን ካት አዮን ስቻይ ለማለት ፖዚቲቭ 3 ፖዚቲቭ 2 ፖዚቲቭ 1 ማይነስ 1 ኤንድ ማይነስ 2 ዛይ ማይነስ 3 ቺኔቱ አናዮን ቢሆን ማለት ነው። ሁልጊዜም ሳይዝ ኦፍ አናዮን ዊዝ ዘ ሴም ሼል ማለት ነው። ሼላቸው አንድ አይሆኑ ግን አዮኑ ኔጌቲቭ አዮን ከፍተኛ ሳይዝ አላቸው ማለት ነው። ኒውትራል አተም ደግሞ ከካት አዮኖቹ የተሻለ ነው፣ ኖርማል አተም ማለት ነው። ስለዚህ ይሄን በኦርደር ለማስቀመጥ ስትፈልጉ ሊቲየም ከሁሉም ትንሽ ሳይዝ አለው። ማግኒዥየም 3 ሼል ስላለው 2 ሼል ስላለው ሊቲየም 1 ሼል ነው ያለው። አንድ ኤሌክትሮን ሉዝ አደረገ ማለት 1 ሼል ትቀረዋለች ማለት ነው። ስለዚህ ከሁሉም ትንሽ ሳይዝ ያለው ሊቲየም ይሆናል። ሊቲየም ፕላስ 1 ማለት ነው። ለምን 3 ኤሌክትሮን ያለው ከ3 ኤሌክትሮን 1 ኤሌክትሮን አስወግዶ 1 ሼል ላይ ብቻ የሚቀረው ማለት ነው። ከማን ያንሳል? እሱ ደግሞ ከማግኒዥየም ያንሳል። ማግኒዥየም 2 ሼል ስላለው ማለት ነው። እሱ ደግሞ ከማን ያንሳል ማለት ነው? በሳይዝ ከብሮሚን ያንሳል። ብሮሚን ግሩፕ ማን ነው? ፔሪድ 4 ግሩፕ 7 ነው። ግን 1 ኤሌክትሮን ጌን ሲያደርግ ክሪፕተን ይመስላል ማለት ነው። ስለዚህ ቢአር ማይነስ ነው ማለት ነው። ከሁሉም ትልቅ ሳይዝ ነው ቴሩሊየም ነው። ምክንያቱም 5ኛው ፔሪድ ላይ ስለሚገኝ ማለት ነው። ፔሪድ 5 ላይ ስለሚገኝ ቴሩሊየም ትሉታላችሁ ማለት ነው። ስለዚህ በዚህ አይነት ኦርደር ማስቀመጥ ትችላላችሁ። ኦኬ ኩዌስችን ነምበር 31 which atom and or ion are isoelectronics with b plus ሴሪሊየም ፕላስ 2 እንዲሁም ደግሞ ሴሪሊየም አተም ራሱ እነዚህ አይነት ነገሮችን መለየት ነው። አተም ወይም አዮን ከነዚህ ጋር አንድ አይነት ኤሌክትሮን ያለውን ፈልጉ ነው የሚለን። ለምሳሌ ብሮሚን ፕላስ ማለት ኤሌክትሮን ብሮሚን ፕላስ ታደርጉ 34 ይሆናል ማለት ነው። ከ35 ወደ 34 ይመጣ ማለት ነው። አንድ ኤሌክትሮን ሉዝ ሲያደርግ 5 ነበረው። አሁን ወደ 34 ሲመጣ ከማን ጋር አንድ አይነት ይሆናል ማለት ነው? ከሴሪሊየም ጋር አንድ አይነት ይሆናል ማለት ነው። ሴሪሊየም አቶሚክ ነምበሩ 34 ስለሆነ ብሮሚን ፕላስም 34 ስለሚመጣ ማለት ነው። ሌላኛው ሴሪሊየም ፕላስ 2 ስናደርግ ደግሞ 32 ይመጣል። ሴሪሊየም ፕላስ 2 ታደርጉ ከጀርማኒየም ጋር አንድ አይነት ይመጣ ማለት ነው። ከጀርማኒየም ጋር አንድ አይነት ይሆናል ፕላስ ሲሆን ሴሪሊየም ራሱ ደግሞ ባዮን ደረጃ ብሮሚን ፕላስ ማለት ይችላልላችሁ። አይሶ ኤሌክትሮኒክ ስለሆነ ብሮሚን ፕላስ ማለት ይችላልላችሁ። ይሄኛው ደግሞ አስተንቴን ብለን የምንጠራው ደግሞ ኤኤስ ማለት ነው። እሱ አቶሚክ ነምበሩ 33 ነው። ማይነስ ታደርጉ ደግሞ 34 ይመጣ ማለት ነው። 34 ደግሞ ከሴሪሊየም ጋር አንድ አይነት ይሆናል ማለት ነው። እንደዚህ ያደርጋችሁ ማገናኘት። ክሪፕተን ከማን ጋር አንድ አይነት ይችላል? ከብሮሚን ማይነስ ጋር እኩል ነው። ከብሮሚን ማይነስ ጋር ምክንያቱም 36 ስለሚሆንልን ማለት ነው። እንደዚህ ያደርጋችሁ አይሶ ኤሌክትሮኒክስ ማለት ዘሴም ኤሌክትሮን ማምጣት ነው። አዮን ወይም አተም ማለት ነው። ክሎሪን ማይነስ ከአርገን ጋር አንድ አይነት ነው። ጋሊየም ፕላስ 3 ማለት ደግሞ 3 ኤሌክትሮን ሉዝ ሲያደርግ ከኮባልት ጋር እኩል ነው ማለት ነው። ከኮባልት ነው ከኮፐር ጋር አንድ አይነት ነው። 3 ኤሌክትሮን 31 ነው ያለው። 3 ኤሌክትሮን ነው ከኒኬል ጋር ነው አንድ አይነት የሚመጣ ማለት ነው። ኒኬል 28 ጋር ይመጣ ማለት ነው። 31 ስለሚኖረው ጋሊየም ራሱ 31 ነው ያለው። 3 ኤሌክትሮን ሉዝ ሲያደርግ ወደ 28 ይወርዳል ማለት ነው። ስለዚህ እንደዚህ ያደርጋችሁ አይሶ ኤሌክትሮኒክስ መለማመድ ትችላላችሁ። ይሄ 31ኛው ነው። የመጨረሻው ጥያቄ ምንድነው?
question number 32 the ionic radius of ሰልፈር -2 ክሎሪን ማይነስ ኤንድ ፖታሽም ፕላስ አላቸው እነዚህ ቁጥሮች ናቸው respectively explain why this ion have different size even though they contain the same number of electron ቢኖራቸው እንኳ ሳይዛቸው ይለያያል ነው የሚለን እና ምክንያቱ ለምንድን ነው እዚህ ዋና ጥያቄ ምንድነው ለምሳሌ ሰልፈር -2ን ብንወስድ ሰልፈር -2 እና ክሎሪን ማይነስን ብናወዳደር እንዲሁም ፖታሽም ፕላስ ትወስዱ ፖታሽም ፕላስ ስሞለስት ራዲየስ ነው ያለው ስሞለስት ራዲየስ ነው ከነዚህ መካከል አይ ቲንክ ፖታሽም ፕላስ 138 ነው ይሄኛው ግን ሰልፈር ደግሞ ማይነስቱ ግን 184 ነው ከሁሉም ይበልጣል ምክንያቱም ምንድነው ሰልፈር ሁለት ኤሌክትሮን ጌን በሚያደርግበት ጊዜ there is ኤሌክትሮን ሪፓልሽን ፎርስ ማለት ነው ኤሌክትሮን ከኤሌክትሮን ሪፓልሽን ነው ሁለት ኤሌክትሮን ሲቀበል ያ ደግሞ በዛ ምክንያት ደግሞ አቶሙ ሞር ኤክስፓንድ ያደርጋል ማለት ነው ይሰፋል ማለት ነው በዚህ ምክንያት ትልቅ ሳይዝ እንዲኖረው ያደርጋል ማለት ነው መልሳቸው ይሄ ነው due to the gain of electron for an ion there is high electron repulsion force due to the presence of such kinds of force there is expansion of atom size ማለት ነው እና መልሳቸው ይሄ ነው ስላዳመጣችሁ አመሰግናለሁ ቸር ሰንብቱ